ተራው የጆን ማጀላን ነው ጆን ማጀላን የትግራይ ብሄር ተወላጅ ነው በጣም የምወደ ወዳጄ ነው እድሉ ለስሰጣለው ታፕ ማድረግ እንዳትረሱ እንዳትረሱ ጋይስ እሺ ጆን ቴዲ ያው በጣም ደስ የሚል ውይይት ነው ደስ ይላል በዲስፕሊን በጣም ደስ ይላል እኔ አንድ መጀመር የምፈልገው መንግስት ከሚለው መጀመር የምፈልገው እኔ ብልጽግና መንግስት የሚባል መንግስት አለ የብልጽግና መንግስትን እንደ መንግስት በጣም አጥብቄ የማወግዘው የመቃወም ግለሰብ ነኝ እንደ ግለሰብ የኦሮሞ መንግስት ወይ ደግሞ የተረኛ እየተባለ ትላንትና ልክ በትግራይ ላይ እንደተደረገው ስም እየሰጠ ዋጋ ሊያስከፍል የሚችል ትላንትና የትግራይን ህዝብ ዋጋ ያስከፈለ የአድዋ መንግስት የትግራይ መንግስት እየተባለ ስም እየተሰጠው የቀንጅብ እንዲ አይነት ስማ ስም እየተሰጠው የመጣ አላዋጭ የሆነ ተመልሶ ራሱን ሊበላው የሚችልበት አይነት አመለካከት ይዘን ስንሄድ ነገም ተመልሶ ውሺ ዛሬ የሆን ያለውን እያየ ነው ተመልሶ ራስን ሊበላ የሚችል አይነት አጣብቀኝ ውስጥ ገብተ ልትወጣበት የማችል አይነት አመለካከት ምናልባት ዋጋ ሊያስከፍላችሁ ይችላል የሚል እንደ ፊድባክ አስቀምጭ የለፍ እንደ ፖይንት ግን እንደ ጥያቄ ግን የኦሮሞን ህዝብን የምትቃወሙት ወይስ የብልጽግና መንግስትን ነው ለማለት ኮንፊዥ ነው የሚያደረግ የብልጽግና መንግስትን ነው የምትቃወሙት ወይስ የኦሮሞ ህዝብን ነው እየተቃወማቸው ያላችሁት እንደ አማራ አክቲቪስቶች ለምንድን ነው የብልጽግና መንግስት ልትቃወሙት ያልቻላችሁት ለምንድን ነው የጋላ መንግስት አይመራኝም የአማራ ህዝብ የኦሮሞ ህዝብ የኦሮሞ መንግስት አይመራኝም እንዲህ አይነት አመለካከት ምናልባት እናንተ በተረኝነት ስሜት ብላችሁ በተረኝነት መታችሁ ስልጣን ብትይዙ በእንደዚህ አይነት መንገድ ቢመጣባችሁ ፔን አይኖሯችሁም ወይ በኋላ ወይ ዋጋ ያስከፍላችሁም ወይ ሊያስቀጥለን ይችላል ወይ በነዚ አይነት ነገር ወይ ሀገር እንደዚህ ማዳን ይቻላል ወይእናን አሁን ወንድሞቻችን ዚህ በሙሉ ሲያንስት ከነበሩት አኳያ ስናየ የኦሮሞ መንግስት አይመራንም እንዲህ አይነት በጣም የወረደ አይነት አመለካከት በጣም በበኩል ያልቀበለውም ነገር ግን እንደ ጥያቄ የኦሮሞ ህዝብን የምትቃወሙት ወይስ የብልጽግና መንግስት የሚል እንደ ጥያቄ ያዙልኝ ምናልባት ተረኛ በኋላ ትመልስኝ ሌላው በትግራይና በኦሮሞ እሊቶች ላይ የጥላቻ የሚል የተሰነዘረው ቅድም እንደተጋሩ ተጋሩ የትግራይ ህዝብ የብልጽግና መንግስት በሚጨፈጭፍበት ሰዓት አንድ የትግራይ ተወላጅ የኦሮሞን ህዝብ አልተቃወመም የብልጽግና መንግስትን ሪኮግናይዝ አድርጎ ነጥሎ ሲመታ የነበረ ህዝብ አለ እንደ ህዝብ ሲቃወሙ የነበረው የአብይ አመድ መንግስት ነው የኦሮሞ ህዝብም ያንን በመመልከት ንጹ የሆኖ ማህበረሰብ ከትግራይ ህዝብ የቆመ ብዙ ህዝብ አለ ሮሚያ ነው ፖለቲካውን ለይተን ራን ስለምናረገው ለይተን ማህበረሰቡ ፖለቲካውም ለይተን ስኔድ ስለነበረ የኦሮሞ ህዝብ ወናችን ነበር የማይካድ ሀቅ ስለዚህ በአማራ በኩል ያለው ግን ፅንት የረገጠ የአድሃሪያ አስተሳሰብ ጫፍ ትናንትና የምናስታውሰው ነገር አለ ሁላችሁም ይደወይ በሙሉ እነዚህ አርቲስቶች የምንላቸው በአጠቃላይ የምንሊክ ብርጌድ የምናም ብርጌድ ብለው ተሰልፈው ከመከላከያ ጎን ሆነ ሲሆን የነበሩት ዛሬ የሉም የሉም ዛሬ ምክንያቱም የምናውቀው የትግራይ ህዝብ ላይ የነበረው ጥላቻ ጫፍ የረገጠ ስለነበረ የመጨረሻ የጥግ ጥግ ዛሬ ግን የሉም እነዚህ ሰዎች በአማራ ክልል ላይ አሁን በሚደርሰው ነገር ላይ የሉም ተደብቋል ምክንያቱም ያን መንግስት ሊወጣቸው ነ ረ አዲስ አበባ ላይ የሚኖሩት እነዚህ ሰዎች ጎርፍ እንደሚጎርፍ አይነት ተደርጎ የሚሳልበት የኦሮሞ ህዝብ የሆነ ነገር ከሆነ ል እንደንትን ቅድም የሰማሁት ኮቴ በርባዳ እያለ ነው የገደለው ምናምን እንደዚህ አይነት ኦሮሞኛም ሰሚቻ አላቅም አላቅም እንዲህ ብሎ ሲያወራ ነበር በፊት ኦሮሚያ ክልል ውስጥ ታረድን ተገደልን እንደዚህ ተደረገ ነበር በአሁኑ ሰዓት እንደዚህ አይነት ጦርነት ላይ እያለ ኢትዮጵያ ውስጥ እንዴት አይገድልም ኦሮሚያ ክልል ውስጥ አሁን ዩ ኦሮሚያ ክልል ውስጥ አሁን ለምን አይሞትም የአማራ ተወላጅ እውነት ሀቅ ቢኖራችሁ ኑረ ስለዚህ አንዳንድ ጊዜ እርስ በርሱ የሚምታታ እኔ በአማራ ክልል ውስጥ ያለው የፖለቲካ አመለካከት እንደ ካሮት ወደታች ታች የወረደ ወደ ታች ነው የሚያደርገ የሚመራው ፖለቲካ ያለው አማራ ክልል ውስጥ ሮማን የምትመራው ፖለቲካ የሚያሳፍር ይህንን በእንደዚህ ያስቀምጡ ሌላው ግን የውልቃይትና የራያ ጉዳይ እኔ ከኢትዮጵያ ኮንስቲሽን ከህገ መንግስቱ ወጥተን በአማራ ህገ መንግስት እራሳቸው ባጸደቁት በእነዚህ በኢትዮጵያ ኮንስቲሽን በህገ ዙሪያ ላይ እናንተ ብትቃወሙትን እሱን ትተን በአማራ ክልል ውስጥ ባለው ህገ መንግስት ራሳቸው ባጸደቁትን ወልቃየትና ትግራይ ወልቃየትና ራያ የትግራይ መሆን ያስቀምጣል ተንተርሶት የሚያድሩት ኮንስቲሽን ነው የክልሉ የራሳቸው ኮንስቲሽን ስለዚህ ያልተጻፈ ከሁለት ዓመት በዘለለ በአማራ ክልሎች ተዳድሮ ማያቅም ወልቃይትና ራያ በህገ መንግስቱን ብናየም የኤርትራ አዋሳኝ የሆነውን በትግራይ ሙሉ በትግራይ መሆኑን ያስቀምጣል በእናንተ ኮንስሽን በራሳቸው በክልል ኮንስሽን ስንመጣ ደግሞ ሴምግ ነው የሚያስቀምጠው ስለዚህ የትኛውን ኮንስሽን ነው የምታሙኑት በእጃቸው ያለውን ወይስ በኢትዮጵያ ፌዴራላዊ ህገ መንግስት ሶ ይህንን እንደ ጥያቄ ያዙልኝ እንደ ማጠቃለያ ማስቀመጥ የምፈልገው አንድ ነጥብ ግን ስልክ ገብቶበታል መሰለኝ ጆን ይሰማል ዮን ቡና እያፈላ ነው ስንዋን እያየ ነው በጣም ቡና ይወዳል እሺ ጆን እስኪመጣ ለውህድ ፓርቲ ነው ድል የምንሰጠው ቴዲ አመሰግናለሁ በጣም ቴዲ ድሉን ስለሰጋላችሁ እ ጤና ስጥልኝ ቴዲ በጣም ነው የማመሰግነው ለውህድ ማንነት ለእኔ ጸዴ ስለሰጠኝ ቦታውን ከባድ ነው ቢካዝ አሁን ያለው መሬት ላይ ያለው ችግር ብዙ የአማራ ኤሊቶቹን እና የኦሮሞ ኤሊቶች ቢነጋገሩበት እና በዳያሎግ ቢፈቱ ደስ ይለኛል ላይ በዚህ ሁሉ ጥንቅት መል በዚህ ሁሉ ሂደት መል ለየት ያለ እስከዛ ከሰማናቸው ካየናቸው ለየት ያለ አካሄድ ይዘሽ በመምጣትሽ በጣም ነው ማደንቅሽ ይስመርልሽ ይሳካልሽ ጸሎቴ ነው ንዩ ቴዲ አሚን ለብዙ ሰው ይጠቅማል በደንብ ቢያስቡበት የመውጫ መንገድ እያሳያችሁ ነው ያለት እና ግን አሁን ጦርነት ላይ ያለ ህዝብ እሱል አይታየውም ሌሎችም ገና ለጊዜው ሰከን እስከሚል ድረስ ሀሳባቸው አይገባቸውም እንጂ ይሄ ሀሳብ ለሁሉም ሰው መፍትሄ ሆኖ እንድንቀጥል ያግዘናል እና ኒይስ ወደ ሀሳቤ ልግባ መሬት ላይ እየደረሰ ያለውን በተለይ ንጹሀን በድሮን የሚደበደቡበትን እቃወማለው ይሄ ትክክል አይደለም አይ ቲንክ በዳያሎግ ነው መፍትሄ መምጣት ያለበት ልክ ትግራይ ህዝብ በድሮን ሲደበደብ የኦሮሞ ህዝብ በኤርጀት በጀቶች ሲደበደብ እንደተቃወምኩት አሁንም የአማራ ህዝብ ሲመታ ንጹሀን ሲገደሉ እቃወማለው መንግስት ማኔጅ ማድረግ አቅቶታል ብዬ ነው አገሪቷን ማምነው ነው ይሄንን መግለጽ እፈልጋለሁ በጣም በመተቸት በመቃወም በትዊተር ፔጄ ላይ ብዙ የተቃውሞ ትዊቶች በመጽሐፍ ያደረጉትን ጥፋት በማጉላት ነው እና ይሄ ስህተት ነው ብዬ አላምንም። በደንብ ጦርነት ውስጥ የተሳተፉበትና እነሱም የድርሻቸው ዎር ኮሚት እንዳደረጉ አምናለሁ ስለዚህ እሱ ላይ አላተኩርም ዛሬ የአማራ ህዝብ ዛሬ ፍታዊ ትግል አለው ብያ ምናለው ከጎን ያጠፉት ጥፋት ርስት ማስመለስ የሚለውን ትተን ሌላ ጥያቄያቸው ትክክለኛ ጥያቄ አላቸው ብያ ምናለው እና እሷን ፓርት ነው ብዙ ጊዜ ስኬፕ ማድረግ የሚፈለገው እና እሱን አድረስ ማድረግ ፈልጋለሁ ባጭሩ ይሄም ልክ ጦርነቱ ሳይጀመር በፊት የንት ናማ የአማራ ሶሪ ፊት ለፊት ያስቀምጫዋለው የናሽናል ሙቭመንት አምሃራ ናማ ፒስፉል ዴሞንስትሬሽን አማራ ሪጅን ላይ ጠርቶ ነበር ሰላማዊ ሰልፍ ባይዘወይ ኦክቶበር 28 ሀያ ሀያ በአማራ ሪጅኖች እያንዳንዱ ከተሞች ላይ ትልቅ ሰላማዊ ሰልፍ ጠርቶ ነበር አዲስ አበባ ላይ ደግሞ ኖቬምበር ዋን ማለት ነው 2020 ይሄ ማለት ጦርነቱ ሳይጀምር ከቀና በፊት ትልቅ ህዝባዊ ሰልፍ ተጠርቶ ነበረ ይሄ ሰልፍ የተጠራውም የአማራ ጀነሳይድን ለመቃወም ነበር በዛን ሰዓት ትልቅ ሞቢላይዜሽን ነበር በአማራ ኮሚኒቲ ዙሪያ ማለት ነው እችኛውን ግን ኮምፕሊትሊ አብይ አህመድ ይሄንን ኮምፕሊትሊ ይሄንን ኤነርጂ ይሄንን ንዴት ዳይቨርት አርጎት ጦርነት ጀመረ ትግራይ ውስጥ ያው እሱ ላይ ማንጀመረው ጀመረው እሱ ውስጥ አንገባም ግን ይህንን ምጠቅስበት ምክንያት ዝ ልክ ጦርነቱ ሳይጀምር ከቀና በፊት ታላቅ ህዝባዊ ሰልፍ የአማራ ፖለቲካል ፓርቲ በመላው የአማራ ከተሞች አጋንስት አምሃራ ጀነሳይድ ተጠርቶ ነበረ ይሄ መረሳት የለበትም ነው የተጠራው ነፍጠኛ ሰፋሪ መጤ እየተባሉ አማረኛ ተናጋሪዎች አማሮች አማራም ያልሆኑ ግን ሰሜናዊ ኦር አቢሲኒያን ኦር ኦርቶዶክስ የሆኑ ሰዎችን እየመረጡ የሚገደልበት ሁኔታ ነበር ይሄ ደግሞ ስፔሲፊካሊ በኦሮሚያ ክልል ውስጥ በተደጋጋሚ ያየነው ነው ከጦርነቱን በፊት ጦርነቱን ማካከልም አሁንም በቅርብ ጊዜ ድረስ የሚያሳዝነው ነገር በኦኤምኤን ላይ ነፍጠኛ ነፍጠኛ ሰፋሪ መጤ እያሉ ለአመታት ለሁለት ሶስት ዓመታት እንደዚህ አይነት ሄድ ስፒች ሲተላለፍ አንድም ቀን የኦሮሞ ኤሊቶች የኦሮሞ ስኮላሮች ይሄ ነገር ትክክል አይደለም ይሄ ነገር ሄት ስፒች ነው ይሄ ነገር በተለየ መንገድ ኢነሰንት የሆኑ ሲቪሊያኖችን ታርጌት እያደረገ ነው አላሉም በሚያስገርም ሁኔታ ዶክተር መራራ ጉዲና ጀስት ፊው እኛ እኮ ነፍጠኛ ስንል ምስኪን የአማራ ንብረተሰብ አይደለም ቱሌት ይህንን ማለት የነበረበት ዶክተሩ ወዝ ስሪርስ አጎ ልክ እንደዚህ ነገር በሚዲያቸው ላይ ሲተላለፍና መላው የኦሮሞ አክቲቪስት ቄሮዎች እና ስኮላሮች ይህንን ቃል መጠቀም ሲጀምሩ ነፍጠኛ ሰፋሪ መጤ የሚባል ቃል ሲጀመር ነበር ይህንን ምክር መስጠት የነበረባቸው መራራ ጉዲና ጥፋቱ ከጠፋ በኋላ አይደለም እንደውም የአብይ መንግስትን አንዳንዴ ሲቃወሙ ራሳቸው እነ ገቢሳ ራሳቸው አብይ የነፍጠኛ መንግስት ነው እያሉ ነው የሚጠቀሙበት ቱዝስዴ ማለት የነፍጠኛን የአማራ ፒፒ ከኋላ ደመቀ መኮንንን እያሰቡ ነው አብይ የአማሮቹን ፖለቲካ እያካሄደ ነው እንጂ የእኛን መጥያቄ እየመለሰ አይደለም እየተባለ ነው ደፍኒት ነፍጠኛ የሚባል ናራቲቭ አለ ዘ ሴም ወይ ጂወርድ በአማራው ሳይድ ሲጠቀሙ በጣም ያሳፍረኛል በጣም በአሁን ዘመን በአንደኛው ክፍለ ዘመን ይሄንን ቃል ተጠቅሞ ፖለቲካ ሰው እንዴት እንደሚሠራ አይገባኝም በጣም አብሰርድ ነው ግን ም ይ ያ እንደሚያጸይፋችው የኦሮሞ ኤሊቶች ስፐሲፊክ ን አድሬስ ማድረገው ነፍጠኛ እያላችሁ ፖለቲካ ስሰሩ ሰፋሪ መጤ እየተባለ ህዝብ ሲወነጀል ምንም ያላጠፋ ህብ ሲገደል አጫሉ ተገደለ ነፍጠኛውን የገደለው ኤን ላይ ላይቭ ሴቶች የተቀዳ ብዙ ቪዲዮ አለኝ ኦኤምኤንን አንድ የከሰስኩበት ምክንያት እኔ ኬዝ አለኝ ከኦኤምኤን ጋር በዚህ ምክንያት ነው ማለት በላይቭ ቴሌቪዥን ላይ ነፍጠኞቹን ቤት እየመረጣችሁ ግደሏቸው ምንም እየተባለ የተነገረውን ልክ እንዳል ምንም ነገር እንደዚያነት ነገር እንዳልተከሰተ አልፎ ያሳለፈ ኤሊት አለ ማለት ነው እዚህ መጥተው አንድን ሳይድ ብቻ ብሌም ለማድረግ ይፈልጋሉ ሌላኛው ደግሞ ስለዚህ ይሄ ፍታዊ ስትራግል ነው ቢከዝ እንደዚህ አይነት ፐርሰፕሽን አለ በአማራ ክልል ውስጥ የአማራ ህዝብ ነኝ የሚል ሰው ጀነሳይድ እየተካሄደብኝ ነው ነፍጠኛ እየተባልኩኝ እየተገደልኩኝ ነው ብለው ማሰባቸው በደንብ ትክክል በደንብ በሚገባ በኤቪደንስ ባክድ የሆነ ነው ጦርነቱ ሳይጀመር በፊት ለዚህ ጉዳይ ሰላማዊ ሰልፍ ሊወጡ ነበር ነው አንደኛው ፖንቴ ሁለተኛው በአዴንን ነው የሚቃወሙት በቃ ብልጽግናን አንፈልግም ብልጽግናን ሪጀክት አድርገኗል በአዴን በስብሷል አንፈልጎም ዘሴም ወይ እነ ወቦ እነ ጃልማሮ እነ ሽመልስ አብዲሳን እንደሚቃወሙት በዚህኛውም ሳይድ ብልጽግናን አንፈልግም ብለው ተነስተዋል ይሄ መብታቸው ነው ልክ ለትግራይ ቲፒልፍ እኔ የትግራይ ህብረተሰብ ቲፒልፍን ከመረጠው መብቱ ነው ብዬ እንደተከራከርኩለት የአማራም ህብረተሰብ በአዴንን አልፈልግም ካለ ኦኬ በቃ ይህንን እውነታ መቀበል አለብን በግድ ኢምፖዝ መደረግ የለበትም ማለት ነው በእነዚህ ሁለት ነጥቦች ላይ ፍትሃዊ የሆነ ስትራግል አላቸው ግን አንፎርናትሊ አያያዛቸው ላይ ነው ያልቻሉበት ናራቲቭ ላይ ብዙ ስህተት እየሰሩ ነው አብይ አህመድን የሚጠቅም ስህተቶች እየሰሩ ነው እሱ ላይ ጥንቃቄ ቢያደርጉ ስቲል ሴቭ ትግሉን ለማለት ነው መጨረሻ መጥቀስ ምፈልገው ይሄ ለትግራይ አክቲቪስቶች ነው ስፔሲፊክ ይሄን በድፍረት እንደዚህ ተናግሬ ያላቅም ግን ጠቀስ ጠቀስ አድርገዋለው ግን ይሄን ሰሞን በጣም ፊት እየመጣ ስለሆነ ነው እና የአክቲቪስቶቹ ሂፖክሪሲ ነው ቅድም ማን ነው ከኔ በፊት ያወራው ልጅ ምን አለ የትኛውን ነው የምትቀበሉት ፌዴራል ኮንስቲቱሽንን ነው ወይ የክልሉን ኮንስቲቱሽን ነው ስለ ወልቃይት ጉዳይ ይላል ለአዲስ አበባ ሲሆን ለምንድን ነው እንደዚህ አይነት ጥያቄ ማያቀርቡት ለአዲስ አበባስ ለወልቃይት ፌዴራል ኮንስቲቱሽኑ ፕሪቬል ያርግ ከተባለ የአዲስ አበባም ጉዳይ የፌዴራል ኮንስቲቱሽኑ አዲስ አበባን ኦቶኖሚ ኦቶኖመስ የሆነች ከተማ በፌዴራል ስር እንደሆነች ያረጋገጠላት ነው በሪጅናል ኮንስቲቱሽን ላይ ነው ፊንፊኔ የኦሮሚያ ካፒታላት የሚለው እንጂ የትም ቦታ ፌዴራል ላይ ያልተጻፈም ሶ የትግራይ አክቲቪስቶች በጣም ነው የሚያሳፍረው በተለይ ሁሉንም አይደለም እንደዚህ የምትሉ ሰዎች የራሳችሁን ኬዝ ነው ላይ ሁለቱን መያዝ አትችሉም ዩ ካንት ሃ ሁለቱንም ይሄ ቁማር ነው በጣም ብልግና ነው ለወልቃየት ፌደራል ኮንስቲቱሽን ፕሪቬል የሚያደርግ ከሆነ የአማራ ክልል ኮንስቲቱሽን ሚያደርግ ከሆነ የአዲስ አበባም ጉዳይ በዛ መንገድ ነው መታየት ያለበት እኔ አዲስ አበባ ውድ ማንነት ያለኝ አዲስ አበባ የተወለድኩን ነኝ ለአዲስ አበባ እታገላለሁ በድምፄ ነው ያው መሬት ላይ ታልወርድ እዚሁ ከእናንተ እኩል ቦታ ይዤ አዲስ አበባ ለሁሉም ኢትዮጵያዎች ናት እኔ በተወለድኩበት ዘመን ኦሮሚያ የሚባል ክልል አልነበረም ኦኬ አዲስ አበባ ግን ነበረች ኦሮሚያ ክልል አልነበረም የስ በደንብ ሚዚየም ተሰርቶ እውቅና ተሰጥቶ እዚህ አካባቢ የዚህ ኦሮሞ ቤተሰብ ይኖርበት ነበረ ምናም ማለት ይቻላል ልክ ካናዳ ውስጥ ተሄድ እንደምታየው ቢ ልብ ካላልክ የትኛውን ፐብሊክ ላይብራሪ ሄደ ው ይሄ መሬት ይሄ ላይብራሪ የተሰራው የነዚህ ኔቲቭ ትራይብ መሬት ላይ ነው ብለው ሀውልት ነገር ያደረጉለታል በቃ እውቅና ይሰጠዋል ግን እንትኑን ወስደው ይሄ ለምናምኖቹ ነው ተብሎ ኮምፕሊትሊ አይለወጥም ታሪክ በቃ እዚህ ደርሰናል እሱንም እንቀበል ካላችሁ ግን ወደኋላ ታሪክም ልመርምር ብትሉኝ ከሆነ የኦሮሞ ኖቢሊቲ እና የኦሮሞ ጀኔራሎች ናቸው ሚኒሊክን አግዘው ኢትዮጵያን የሰሯት ጎበና አዳጬን እየረሳችሁ ለአድዋ ብቻ ትጠቅሷችኋላችሁ ግን ኢትዮጵያን ሰሩ ሲባል ግን ኦሮሞን ማንሳት ትፈልጋላችሁ በ ኦሮሞ ኮሎናይዝ ተደረገ ልክ ስክራምብል ፎር አፍሪካ ነጮቹ አፍሪካን ኮሎናይዝ እንዳደረጉት እነዚህ ነፍጠኞች ያው አቢሲኒያኖቹ ኦሮሞን ኮሎናይዝ አደረጉ ብላችሁ የውሸት ተረት ተረት ለህብረተሰባችሁ ለሰላሳ አርባ ዓመት በላይ ሰበካችሁ ዋጋ እየተከፈለበት ነው ዛሬ ውሸት ነው እና በእናንተ ውሸት ምክንያት እኔ አዲስ አበባን አሳልፌ ለእናንተ አልሰጥም እንደኔ አይነት ሰዎች አሳልፈን አንሰጥም ር ኢንፎርሜሽን አዲስ አበባ የአማራ ናትም አልልም በቃ የአማራም አይደለችም የኦሮሞም አይደለችም የአዲስ አበባ ህዝብ ናት የአዲስ አበባ ነዋሪዎች ከሁሉም ብሄር የመጡ ነዋሪዎች አዲስ አበባ ላይ የሰልፍ ዲተርሚኔሽን መብት አላቸው ብዬ አምናለው አገር ሆናችሁ የምትገነጠሉ ከሆነ እኛም አዲስ አበባ የምትባል አገር ይዘን እንገነጠላለን ማለት ነው ቴዲ አመሰግናለሁ አንድ ልጠይቅሽ ገብቶ ቢ ነበር በማለ የተቆረ በአጠራርገሽ እንድትመልሽ ሊ በሆነ ደቂቃ ንፈልገው አሁን ብዙ ጊዜ ውህድ ማንነት አቀንቃኝ ነ ስቲ ብዙዎቹ ግራ የመጋባት ነገር አይባቸዋሉ እና አንዳንዱ ውህድ ማንነት ነኝ ስቲ ሚዛናዊ የሆነ አስተያየት ይጠብቃል ከዛ ይመስለኛል እና ወደ ጎራ ስትሄጂ ይ አማራናት አማራ ናት ይላል ወደ ጎራ ስትሄጂ አብሮሽ እንደዚህ እንደ ወደዛ ወደዚህ ማለት ነገር አለ እሱን ልተው የአሁን አንቺ የምታራምጂው አይዶሎጂ እንዴት ነው መሬት ያለውን ህዝብ ኮንቪንስ አርጋችው ወይም አርገሽ ልታድኙ የምትች ወይም ደግሞ አሳብሽን ሊገዛ የሚችለው እንዴት ነው ወይም ደግሞ በሌላ አባባል ክሊር የሆነ የተቆረጠ እንዲ ነው የሚባል ብሎ ሊነገር የሚችል አይዶሎጂ አላችሁ ወይ እንደ ፓርቲ የሚታቆም ሆ ፖለቲካል ፓርቲ አይደለም ሊበሬሽን ፍሮንት የጭንቅላት ሊበሬሽን ነው ምንድን ነው የቦማርሊ ዘፈን አለ ኢማንስፔት ዮርሰልስ ፍሮ ሜንታል ስሌቨሪ ናን በድ እና የሜንታል ስሌቨሪ አለ በኢትዮጵያን ኢትዮጵያን በብሄር ብቻ በቃ ማየት በብሄር መነፅር ኦኬ በብሄር መነፅር የምታዩ ከሆነ ደግሞ ውህድ ብሄሮች የሆንን አለን ውህዶች አለን እና ይሄ ህገ መንግስት እኛን ዲስፍራንቻይዝ አድርጎናል እኛን ጮቁኖናል እኛን አስገድዶ ነጠላ ማንነት ይዘን እኔ አሁን በግድ የአማራ በአባቴ በኩል አማራ ስለሆነ አማራ ቦክስ ውስጥ ፊት እንዳደረግ እደረጋለሁ ምንም አይገናኘኝም አማራ ክልል አልተወለድኩም አዲስ አበባ ነው የተወለድኩት ይሄ የአማራ ፖለቲካ ውስጥ ምንም አያገናኘኝም አሁን የአማራ ብሄርተኛ አይደለሁም ሶ አይ ዶንት እኔ ውህድ ማንነቴ ሪስፔክት እንዲደረግ ይፈልጋሉ እዚች ኢትዮጵያ ውስጥ ደግሞ በሚሊየን የምንቆጠር ከተለያየ ብሄር ውህዶች አለን አንደኛውን ብቻ ይዘን በዛ ራሳችንን ማናይበት ኢትዮጵያን ድፋይን የምናደረገው ውስጣችን ባለው የተለያዩ ብሄር ማንነት ውህድነት ነው እሱን የምናየው እና እኛ መታወቂያ ላይ ውህድ ተብለን ሬኮግናይዝ መደረግ እንፈልጋለን በቃ ልክ ሌሎቹ ብሔራቸውን ደስ ብሏቸው እንደሚያደረጉት ውህድ ብሔር የሚባል መታወቂያ ይዘን መዞር እንፈልጋለን ሴንሰስ ላይ እንደ ውህድ መቆጠር እንፈልጋለን ቢካዝ ብዙ እንደሆነን እናቃለን ብዙ ስላችሁ ኢቨን ከአማራውም ከኦሮሞም የበለጠ ቁጥር አለን ብለን እናምናለን በኮንፊደንስ ነው ይህን ህዝቡን በደንብ አርገን አዌርነስ ክሬት ካደረግን እና ድፍረቱን ከሰጠናቸውና እያንዳንዱ ክልል መብታቸው እስከተጠበቀ ድረስ ሴንሰስ ይሰራ በር ላይ አጥር ላይ ልክ ሴንሰስ እየተደረገ በር እየተንኳኳ የሚያስፈራራ ቄሮ ርፋን ነው አጠገባቸው ከሌለ ሰዎቹ ውድነታቸውን ቼክ ያደርጋሉ ነገር ግን እዛ ሴንሰስ እየተሰራ ምን ልትመርጪ ነው ኦሮሞ ብለሽ ብትመርጥ ይሻልሻል አማራ ብለሽ ብትመርጭ ይሻልሻል የሚባልበት የሚያስፈራ የፖለቲካ ሪያሊቲ ካለ ውህዶች እንደልባቸው ራሳቸውን አያስቆጥሩም ግን ይሄ ከተጠበቀ በሚገባ ኢቨን ኢኳልም ልንሆን እንችላለን አማራ ኦሮሞ ውህዶች ለሴም አይነት ፐርሰንቴጅ ሊኖረን ይችላል የህዝብ ቆጠራው ላይ ከዛ በላይ ነው እንጂ የምትሆኑት ከአማራም ከኦሮሞም ከሁሉም ከሲዳማ ከሁሉም በቁጥር ብዙ ነው የምትሆኑት ግን ምናልባት ደአደር ቨርዥን ኢዜማ ነው ማለት ይቻላል ኖ ኢዜማ ኢትዮጵያዊነትን ነው ኢትዮጵያኒዝም የሚል የፖለቲካል አይዲዮሎጂ ይዞ ነው የመጣው እኛ ሞር በቴክኒካል እና በትክክለኛው መንገድ ነው እየመጣን ያለ ነው የብሄር ፖለቲካ ከሆነ ውህድ ብሄር የሚባለውም እውቅና ይሰጠው ልክ ዲሲን ሜኪንግ ላይ ሃውስ ኦፍ ፌዴሬሽን ላይም በቁጥራችን ልክ ቦታ አይኖረን ኢዜማ አይኖረውም ቢካ ዝም ብሎ ፖለቲካ ነው የሚያራምደው ዋና ዲሲዥን ሜከሮቹ የሚቀመጡበት ቦታ ላይ ቁጥር ስለሌለው ኢዜማ ረፕሬዘንትድ አይደለም ፖለቲካ የኢትዮጵያ ፖለቲካ በቁጥር ዙሪያ ነው ዛሬ ኦሮሞ ማጆሪቲ ነኝ የሚለው የዛሬ 15 ዓመት በተደረገ ሴንሰስ ነው ሴንሰስ ወሳኝ ነው ሴንሰስ ላይ ውህዶች ይቆጠሩ ይሄ ነው የኔ አላማ ስንቆጠር ብዙ መሆናችን ይታወቃል ብዙ መሆናችን ሲታወቅ ሌሎችም ይሄ የኮዋሊሽን ፖለቲካ መሰራት ይቻላል የኮዋሊሽን ፖለቲካ ደግሞ ሞር ፖለቲካችንን ማቹር ያደርገዋል በ ሁሉ መግባቢያ ቋንቋች ውስጥ ምንድነው አማርኛ ነው እንግሊዝ እንደ ምንም ችግር አማርኛ ሊንጋ ፍራንኳ ከሆነ እሱም ይሆናል ሌላም የፌዴራል ቋንቋ ተብሎ የሚመረጥ ሌላም ቋንቋ ከገባ እሱም ይሆናል ግን ሁሉም በሚኖርበት ክልል የሚያቆን ቋንቋ ያውራል ምንም ነገር አይለወጥም የብሄርተኞችን ጥቅም አንነካም ዚኦንሊ ቲንግ ብሄርተኞቹ የሚናደዱት ይዝ ላይ ሲቆጠሩ ቁጥራቸው ሊቀነስባቸው ይችላል ቢ ያ ቀላል ቻሌንጅ እንደማይጠብቃችሁ ተስፋ አድርጋለሁ ምክንያቱም ኦሮሞ ለምሳሌ ወይ 60 ሚሊዮን ነኝ እያለ ነው ወይ ወይ ሰ ወይ አማራ ወይ አ ወይ ሀ ወይ 60 እያሉ ባሉበት ሁኔታ አንዳቸው በአንዳቸው ላይ ቁጥር የበላ አይነት ለመውሰድ እያሉ የተጋጋጡ ባሉበት ሁኔታ ላይ ውህድ ብላችሁ ስትመጡ ከኦሮሞም ከአማራም ቁጥር ትቀስባላችሁ ያ ግን የእነሱ መጋጋጥ ነው አሁን እያስቸገረ ነው ያለው ሰ ሁለቱንም ፊሽካ ተነፍቶ ታይም አውት የሚያስብላቸው እንደዚህ አይነት ሪያሊቲ ስታመጣ ነው ፊትለፊታቸው እና ብሔሮቹ ላይ የመጥፋት አደጋ ምንም አይጋረጥም አንተ ብሔርህን በብሔሩ እንዲኮራ በቃ በብሔሩ እሱን ቀጥል ምሰራውን ስራ ያ ሰው በብሔሩ ነው መገለጽ የሚፈልገው ከሆነ ፋይን አንዳንዶቹ ግን ከሁለት ብሔር የመጡ ሁለቱንም ብሄር ሊወዱ ይችላሉ አንዱን መርጦ እኔ አማራ ነኝ እኔ እንትኔ ማለት ላይችል ይችላል ውህድነትን ሊመርጥ ይችላል በቃ እኔ ውህድ ብል ለአምሎ ያልቱ የትኛውም የወረስኩት ማንነት ብሎ ያልፋል አለ ቴዲ ባይዘወ ይህን ሩም እንደዚህ መስራት ከጀመርኩኝ ጀምሮ በጣም ብዙ ልጆች እየመጡ ታሪካቸውን ነው የሚነግሩኝ ከተለያየ ኮርነር ከአማራ ክልል ከትግራይ ክልል ከሶማሌ ክልል ከደቡብ ክልል ውህድ የሆኑ በጣም አሪፍ ነው አስሎንጋስ የኢትዮጵያ ፖለቲካ ቀላል አይደለም ማንም እንዳይጠልፋችሁ ሊጠልፋችሁ የሚመጣ ብዙ ኃይሎች አሉ ብዙ አይነት ነገሮች ይገጥምሻል የአማራ ፖለቲከኞች በዋዛ ላዩ ይችላሉ ኦሮሞ ፖለቲከኞችን በዋዛ ትግራዮችን በዋዛ ሀሀዩሽም ወደ ራሳቸው ሊጠልፉሽ ይመጣሉ ስለዚህ ተቸክዬ መሀል ላይ እንቆማለን ማንም አይጠልፈንም ማንም ወደ ራሱ አይስበንም የሚል ጠንካራ አቋም ካላችሁ ቲንክ ብዙ ሰው ሊቀላቀላችሁ ይችላል ብዬ ተስፋ ያደርጋለ እኔ ሀሳቤን ሼር ማድረግ ነው መሬት ላይ ያሉ ልጨርስ አን መሬት ላይ ያሉ ኢትዮጵያኖች ይሄንን ሀሳብ ከገዙት ብዙ ለውጥ ማምጣት ይችላሉ እኔ ግን ከካናዳ ሊስት እንደዚ ስቴጅ ላይ መጥቼ ይሄንን ሀሳብ ማቅረብ ነው አንተ ደግሞ ይን መድረግ ስለሰጠኝ በጣም አከብራሉ አይስወር ልክ እንደ ውለታ ነው ያው ቢካዝ ሌሎቹ እድልም አይሰጡኝም እየሳቁ እየተሳለቁ አንቺ ወያኔነሽ ነሽ አማራነሽ አማራ ነሽ ምናምን እየተባለ እንትን ይላሉ ግን በደንብ ያስቡበት ይሄ ማቹር ፖለቲክስ ነው ይሄ ሞር ሲቪላይዝድ ስንሆን ሁላችንም እንቆጠር የኔንም መብት አክብሩ እኔም ውህድነቴን ጠብቃችሁ በዛ መንገድ እንድገለጥ ፍቀዱልኝ

ቅድም አንድ ወንድማችን ዶክተር ነው መሰለኝ አዲስ አበባን ብሔር ብረሰቦች ተሸክመ ከሆነ ቦታ አላመጧትም አለን እኛ እንግዲህ እንደዚህ አይነት ሰዎችን የምንጠይቃችሁ ጥያቄ ኦሮሞ አዲስ አበባን ከየት ላይ ተሸክሞ እንዳመጣት ያው እንግዲህ መልስ ቢሰጠን ጥሩ ነው እንደነዚህ አይነት ሰዎች ሎጂክ ገብተን አንዳንድ ጥያቄ ማንሳት ግድ ስለሚለን ሌላ ባርነትን በሚመለከት የኦሮሞ ብሔርተኞች የራሳችሁ ንጉስ ጅማ አባጅፋር ነው እንግዲህ ይሸጣችሁ ይለውጣችሁ የነበረ እና አጼ ምንልክን በጣም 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 ልታደንቋቸው ግድ የሚላቸው አንድ ወሳኝ የሆነ ታሪካዊ ነጥብ አለ ምንድን ነው የሰው ልጅ እንደ ባሪያ መሸጥና መለወጥ ትክክል አይደለም ብለው በዲፕሎማሲ በድብዳቤ ያንን አጸያፊ የሆነ የባርነት ንግድ ተግባር አስቁመዋቸዋል ስለዚህ እንዲሁም አንዳንዴ ለምን ባህሪያ ካልሆን የምትሉ ሁሉ ነው የሚመስለው እና ስለ ባርነት ስታወሩ ይሄንን እናንተ ቤት ያለ ጉድ መንካት አትፈልጉም ወይ ደግሞ ማንበብ አልቻላችሁም ይሄንን እያሰባችሁበት አባ የሚታወቀው በባህሪያ ንግድ ነው ቴዲም እንግዲህ ኢትዮጵያ ታሪክን በጣም ብዙ አንበበ ይሆናል ታቃል ጉዳይ ይህን ነገር ሲያነሱ ሰምተን አናቅም ይህንን ያስቆመውን ሀይል ደግሞ አማራ ስለሆነ እንዲጠሉ ስለተደረገ ነው እንጂ የሚያስጠላ ነገር ነው ብዬ አላምንም ፖለቲካልም ሂስቶሪካልም ሎጂካል የራሱ ትክክል አይደለም እና ዶክተሩ ቅድም በጣም አማሮች የሚያመጡትን ነገር በሙሉ እንዲጠላ አብሮ ነው ጭንቅላት ውስጥ የተገጠመለት ከዚህ በፊት የፍራማሮን ካርታ በ15 መቶ ክፍለ የተሰራውን አምጥቸ ሳሳየው ይሄ ካርታ ሊሆን አይችልም ብሎ በቃ በመርፌ ቀዳዳ ካልሾለኩ ነው ያለው እኛ እንግዲህ እሱን የሚያሸልክ ዶክተርን የሚያክል ሰው የሚያሾልክ የመርፌ ቀዳዳ መርፌም የለንም ፍራማሮ የሰራው ካርታ አለምን ለውጧል አለምን እጅግ በጣም የንግድ ስራዎችን በቀላሉ በተቀላጠፈ መንገድ ዲስታንስን እና ዳይሬክሽንን በጣም በሚያመላክት መልኩ የተሰራውን ካርታ እኔ አማራ ለጁኝ ስላሳየትኝ እሱ ካርታ አይደለም ስኬች ነው ብሎ የተከራከረ ምርጥ ዶክተራችን ነው ያው በሱ አይፈረድም እሱ የመሬትን ሆድ ውስጧን ነው ያጠና እኔ ደግሞ የመሬትን ሰርፌስ ወይም ደግሞ ውጫዊ ገጽታ ነው ያጠናሁኝ እኔ ጂኦግራፈር ነኝ እሱ ጂኦሎጂስት ነው ያው ጂኦሎጂስት ና ጂኦግራፈሮች አንዳንዴ ይጋጫሉ አንዳንዴ ደግሞ ይስማማሉ ከሱ ጋር ግን በፍራማውሮ ካርታ መስማማት ነበረብን ያው እንደገና የመሬትን ሰርፌስ ካርታ እንዴት ተሰርቶ አገልግሎት ላይ እንደሚውል አስተምረዋለሁ ብዬ ተስፋ አረጋሉ መማር ከቻለ ካልፈለገ የራሱ ጉዳይ ግን ከባር ነው አምሳ ዓመት ታግለው አሁንም እኛ ኢንፋንትነን እያለ ነበረ ዶክተሩ ቅድም ኢንፋንት እንግዲህ ሲተረጎም አሁን ትርጉሙ ተቀይሮ ካልሆነ ህፃን ልጅ ማለት ነው ኔሽን ቢልዲንግ ላይ ነው የምንሰራ ስቴት ቢልዲንግ አሁን ትክክለኛ ሰዓቱ አይደለም ነው ያለ ዶክተሩ ነው እንግዲህ እንደዚህ ማለት እንደ ዶክተሩ አገላለጽ የሆነ አይዴንቲቲ የሆነ ቋንቋ የሆነ ባህል እዛ ላይ ነው ምንሰራ ይለኛል እንዴት ሆኖ ነው ለሺ ዘመን የኖረን የኢትዮጵያን ህዝብ አይዴንቲቲውን ቢልድ የምታደርገው እንዴት አርገ ነው የሚነገር ቋንቋ ባለበት ሀገር የሚመለክ ሃይማኖት ባለበት ሀገር የሚለበስ ልብስ ባለበት ሀገር የሚበላ ዶሮ ወጥ ባለበት ሀገር አሁን ጸኔ በጣም ቆንጆ ዶሮ ወጥ ትሰራለች እንደዚህ አይነቱን አይዴንቲቲ እንዴት ነው ቢልድ የምታደርገው ጂኦሎጂስቱ በጣም አደገኛ የሆነ የአይዴንቲቲ ክራይሲስ ውስጥ ያሉ ሰዎች የሚያነሱት ነው ኦሮሞ ቆንጆ የሆነ ባህል አለው ቋንቋ አለው አለባበስ አመጋገብ አነጋገር ሁሉ ነገር አለው ኦሮሞ ምኑ ነው ቢልድ የምታደርግለት አሁን በዚህ ዘመን መጣ የሚገርም እኮ ነው አሁን ወያኔዎች አንዳንድ ጊዜ በድፍረት መጣው ቴዲ ምን ይላሉ መሰለ እኛ የብሔር ብሔረሰቦችን ቋንቋ አሳደግንላቸው እንዲግባቡበት አደረግንላቸው ይላሉ ይህ እኮ በጣም ብሔር ብሔረሰቦችን እኮ ማዋረድ ነው እናንተ ምን የምትናገሩት ቋንቋ ትግርኛ ደቡብ ብቴጅ ሀምሳ ሁለት የተለያየ ቋንቋ ያለ አንዱንም አልትናገሩትም እንዴት አድርጋችሁ ነው የምታሳድጉት እናንተ ሌላ ደግሞ እዚህ አንድ ወንድማችን ስሙን መጥራት ያው ትክክል ስላልሆነ የፋኖ ትግል ውሃ ያላዘለ ትግል ነው አለን እኛ ውሃ አዝለን አንታገልም ውሃ ማዘል ያለባቸው የአብይ አህመድ ካድሪዎች ናቸው ለምን በጣም ብዙ ችግኞች ስለተተከሉ በውሃ አጥም ምክንያት ነፍሳቸው እንዲጠፋ የችግኝ ዘር ማጥፋት እንዲፈጸም ስለማንፈልግ ውሃ ዝላችሁ መታገል ያለባችሁ ካድሬዎች ናችሁ ይህንን ነገር የተናገርከው ሰውዬ ትክክል አይደለም ፋኖ ውሃ ያዘለ ትግል አይታገልም ውሃ ማዘል የካድሬ ስራ ስለሆኑ የተተከሉ ችግኞች ስላለባቸው ሌላ ደግሞ ከወለጋ አካባቢ የተፈናቀለ የሚገደል የለም እያሉ ነው የሚጮሁብን ደብረ ብርሃን ላይ በሚሊዮን የሚቆጠረው አማራ መሬት ላይ ፈሱ ያለው ከየት ሀገር እንደመጣ እንዲያስረዱ እንፈልጋለን እንግሊዝኛ ቋንቋ ማይችሉ ብሎ ተናግሯል አንድ ወንድማችን ቅድም ቢኖር ጥሩ ነበረ እንግሊዝኛ ቋንቋ መናገር መቻል ለመቻላችንን እዚሁ ላይ ፕሩቭ እናደርግ ነበር ወይ ደግሞ ዲስፕሮቭ እናደርግ ነበር እኛ እንግሊዝኛ ቋንቋን እየፈታን እየገጠም ከነ ግራመሩ ልናስረዳ ልናስተምርህ የምንችል አማሮች እንዳለን እያሰብህበት እኛ ዚህ ሰብጀክት ቨርቭ አድቨር ናውንስ ፕሮናውንስ እያልን እንዳለ ፈተን ገጥመን የቋንቋውን የመጨረሻ አሃድ ወይም ደግሞ አልፋ ሌቭል ሄደን እናቀዋለን እንግሊዝኛ እናንተ መጠ የአማራን ህዝብ እንግሊዝኛ ቋንቋ መናገር አይችልም ስትል ይሄ የድንቁርናን ጥግ መንካት የሚያመላክት ድንቁርና እንደሆነ እንድታቅ ሁለተኛ ደግመ እንዳታነሱ ነገር እንፈልጋለን ፕላስ የአማራ ህዝብ ኦሮሞን ገላሉ የተባለ የተቀናበረ ነው የተቀናጀ ነው እኛ ኦሮሞን እንደ ህዝብ እንወቅሰዋለን የምንወቅሰው ምንድን ነው መሬት ላይ የአማራ ዘር ማጥፋት አሁን እዚህ ማንነት ያላት እህታችን ተናግራለች የአማራ ዘር ማጥፋት ተፈጽሟል መሬት ላይ ኦሮሞ ወያኔ የገዛ በነበረ ጊዜ እጅግ በጣም ሲበደል አማራ ወጥቶ የኦሮሞ ህዝብ ደም የእኛም ደም ነው ብሎ ወጥቶ አማራ በህዝብ ደረጃ ማሰማት ያለበትን ድምፅ አሰምቷል ኦሮሞ ግን አላሰማም እንደዚ አይነት ነገር ይሄ ደግሞ ህዝብን ያስወቅሰዋል ወቀሳ ነው ተጠያቂነት ለወንጀለኛ ነው ወቀሳ ደግሞ ለህዝብ ነው እንጂ ኦሮሞን እንደዚህ የተሳደበ አማራ የለም ግን ወጥህ ቅድም አንድ ወንድማችን እንግሊዝኛ አይችሉም ያል እንግሊዝኛ ከአናት እስከ ጥፍር ድረስ እናስተምርሃለን ግዝ የምንናገራለን በነገራችን ላይ ብዙ ቋንቋ የምንናገር አማሮች እንዳለን መታወቅ አለበት ሌላ የትግራይ ጦርነትን አማራ የመራው አማራ የጀመረው አማራ የጨረሰው ተደርጎ ይነገራል ይሄ የወያኔ ልጆች ኦሮሞዎችን ስለምትፈሩ ነው ይሄ ደግሞ ይጠበቃል ምክንያቱም በጣም ብዙ የሰራችሁት የ27 ወንጀል ስላለ ኦሮሞን ከእስር ቤት እግሩን እየቆረጣችሁ ያወጣችሁት ወንጀል አለ ሬቻ ላይ ሲከበር ምን እንዳረጋችኋቸው እስር ቤቱን በሆነ ወቅት የኦሮሞ ቤት ነው ወይ እስኪባል ድረስ የሰራችኋት ወንጀል ስላለች አሁን ያለ አማራጭ ፈርተ ኦሮሞን መንካት አትፈልግም እንጂ ጦርነቱ ላይ ወያኔና የኢትዮጵያ ጠቅላይ ሚኒስቴር ኦሮሞ የጦር ኃይሎች አዛዥም ነብርሃኑ ጅላ ጠቅላለ የኦሮሞ ባለስልጣንና የወያኔ ባለስልጣን አንድ ላይ ተባብረው ነው ጦርነቱን የፈጸሙት ግን ው አሁን ወያ ስለምትፈሩ ያንን መንካታ አትፈልጉ። ፕላስ ከአብይ አህመድ ጋራ ኦረዲ ታርቀሃል ተጨባብጣል ሳውዝ አፍሪካ ሄደ አሁን እኛ ላይ መጣፍን የምትከፍተው ስለምትፈራቸው ነው ይጠበቃል አሁን ኦሮሞ ላይ አፌን ከፍታለሁ ብትል አንገትን ይቆርጣል ይሄ ከፍርሃቸ የመጣ ጉዳይ ነው የታወቀ ነው የኦሮሞ ልጆች ደግሞ ትልቅ ህዝቡ ናችሁ እያለ ሁሉ ነገር በእጃችሁ ላይ እያለ ትልቅ ሆናችሁ እያለ ትንንሾችን ወያኔዎችን ልክ እንደ ኢየሱስ ክርስቶስ የምትፈሩበትን ምክንያት እኔ አይገባኝም ይሄ ለራሳችሁ ያላችሁን ዋጋ ዝቅ ከማድረግ የመጣ የመነቻቸውን ይፈራሉ ነው ምትለው አንዳቸው ኦሮሞ አሁን አሚን ወያኖች ቢፈሩ አትፈርድባቸውም ከባድ ነው ቅድም ኦሮሞ ትፈራላቸኋል አሁን ደግሞ ትግሬዎች ለኦሮሞ አየው ዝብርቅርቅ ያለ እኮ ነው በስማ ናዝራዊ ተረጋገ ዛሬ 11 ቁጥር አንጽፍብህ ባለፈው አማራ ነው አንድ ቁጥር የጻፍብን ጠቀሰልዛሬ ያቁብን ተረጋጋእንወጣለን ኦኬ ተረጋጋ እንዴ እኔ ኦሮሞዎቹ ኦሮሞቹ ትግራዮችን ትግራዮቹ ኦሮሞቹን ይፈራሉ ነው ምትለው እንደዛ ነው የሚመስለው ግን አሁን ለምሳሌ የወያኔዎች ፍራቻ ይገባኛል ለምን መሰለ ወያኔዎች ስልጣን ላይ ያሉ በጣም ብዙ ወንጀሎችን እኛ አማሮች ላይም ኦሮሞዎች ላይም እንደፈጸሙ ኦሮሞ ያቃል ትግሬ ያቃል ራሱ አማራ ያቃል ይሄ ያስፈራችኋል አንድ ሁለተኛ ይህ ነው ከቁጥር አንፃር ስታይ በጣም የማይመጣጠን ነገር ነው የትግራይንና የኦሮሞን ህዝብ በብዙ ነገር ብትለካ ይለያያሉ እና አሁን ወያኔዎች ቢፈሩ አይገርመኝም የሚገርመኝ ግን ኦሮሞ በጣም በቁጥር በ በማንኛውም መንገድ ከትግሬ በልጦ እያለ ለምን እንደሚፈሩ የኢየሱስ ክርስቶስ ያህል የሚፈሯቸው ነው የሚመስለ ስላልገባይነ ሌላ ጊዜ እንግዲህ ሲገኝ እድሉ ይመልሱታል ይሄንን ጥያቄ ለምንድን ነው ፕላስ ደግሞ አንዳንዶቻችሁ ኤሊትና ኢሊትሬት ለይታችሁ አታቁም በጣም ብዙ ጊዜ የምናገሩ ዛሬ መድገም አለብኝ የአማራ ኤሊቶች የሚሉት አለ የትግራይ ኤሊት ጎበዝ ኤሊት እኮ ልሂቅ ምሁር ማለት ነው ለምንድን ነው ከኤሊት ጋር የምትጋጩ ኢሊትሬት ልትሉ ፈልጋችሁ ከሆነ እንስማማ አለን ኤሊት ቢያንስ በትንሹ ለማግኘት 3 40 ዓመት ይፈጃል አ 30 ዓመት ኢንቨስት የተደረገበትን ሰው እንዴ ደንቆሮ የምትወቅሱት ነገር ትክክል አይደለም ይሄ የፖለቲካ የፖለቲካ ስም አስተሳሰብ እንደዚህ አይነቱ አካሄድ ትክክል ስላልሆነስለ ውድ እሳ ስለ ውድ የሆነ ነገር በለድና ወደ ሌሎቹ ሊድ ውድ ማንነት ፌክ ነው በነገራችን ላይ ኤግዚስት አያደርግም ለምን መሰል አሁን አንድን ሰው ጠዋት ጠዋት መስጊድ ከሳት በኋላ ቤተክርስቲያን ሂድ ብትለው ግራ ነው የሚገባው እና እኒሁን ለምሳሌ ትግሬና አማራ ነኝ የሚውሉ ሰዎች ቢመጡ እንዴት ነው ትግሬ የምትሆነው እንዴት ነው አማራ የምትሆነው ብዬ ብጠይቀው ኮንፊዝ ነው የሚሆን ሰው ውሸት ነው ኢት ኤግዚስት ዝም ብሎ እኛን ለማጭበርበር የሚሰራ ስራ ነው እንጂ አይሆንም ምለ አሁን እናቱ ትግሬ ሁና ምናልባት አማሮች በብዛት ያሉበት አካባቢ ካደግ አንድ ሰው ሞስት ፕሮባብ ስነ ልቦናው የአማራ ነው የሚሆን ወይም ደግሞ አንድ አባቱ አማራ የሆነ ልጅ ትግሪዎች በብዛት ባሉበት አካባቢ ካደገ ሞስት ፕሮባ ያሰው የትግሬዎችን ስነ ልቦና ተላብሶ ነው የሚያድገው እንጂ እንደ ዝም ብሎ ማንም መጠው ውህድ ማንነት አለኝ ውሸት ነው ይሄ ትክክል አይደለም ከሁለት መወለድ ይቻላል እኔ አልዋሽም እንደዚ አይደረግም አልልም በስነ ልቦና በአስተሳሰብ በይታ ግን ስትመጣ ዶሚኔት ትደረጋለ ጭንቅላት አንዱን በሆነ መንገድ ኢንፍሉዌንስ ተደርጎ አንዱን ማንነት ይዞ ነው የሚያድገው ይሄ ሀቅ ነው ኦሮሚያ ክልል ያደገ አንድ የትግሬ ልጅ ሞስት ፕሮባብሊ የኦሮሞ ስነልቦና ተላብሶ የሚናገረው ቋንቋ ኦሮምኛ እስከመሆን ሊደርስ ይችላል ይሄ ውህድ ምና የሚባለው ነገር ያው መችን በትዎሪ ደረጃ ልንናገረው እንችላለን እንጂ በስነ ልቦና ባስተሳሰብ ቢፈተሽ አንደኛው ጋ ነው የሚያርፈው መጨረሻ ላይ ግን አሁን የአማራ ጥላቻ የፖለቲካ መነገጃ ወይም ደግሞ ፖለቲከኛ የሚያስብል ነገር ስለሆነ እየመጡ የአማራ የሚጠሉ ሰዎች እንደዚህ ብለው ሊሉ ይችላሉ ሊሸሸጉ ይችላሉ አንድ ደቂቃ አንድ ደቂቃ እና ቅድም የኦሮሞ ልጆች ከአብይ ጎንነን አሁን ብላችሁ የነገራችሁን እኛም እኮ ድሮ ነግረናችሁ ነበር አማራ አብይን ደግፎታል ስለዚህ አማራ መገደል አለበት ብላችሁ የምታምኖ አላችሁ ማለት አሁን አማራ ላይ በደል ሲደርስ መከራ ሲደርስ ወንጀል ሲፈጠም ሰው ሲፈናቀል ሲሳደድ አንደኛ ይሄንን ፔን አትንገሩን መስማት አንፈልግም በዛ ላይ አብይን እኮ መርጣችሁታል እያላችሁ ጀስቲፊኬሽን ልሰጡን የምትሞክሩ አላችሁ ማለት አማራን ምንድ ነው አብይና አማራ ስለደገፈው አማራ ቢገደል ቢጨፈጨፍ ጸጥ መቀመጥ ያለበት ምትሉን አላቸው ይሄ የተሳሳተ እይታ ነው ማለት ነው ነውይ እንደ ትግል ለምሳሌ እኔ ሶስት ሰዎች ከኔ ጋር ሊደባደቡ ቢመጡ ወይም ደግሞ ሶስት ሰዎች እኔን ሊያጠቁኝ ቢመጡ አውቶማቲካሊ ማደርገው ሶስቱንም በአንድ ጊዜ መቅጠም ማልችል ከሆነ ቆም ብዬ አስባለሁ ወይ ሶስቱን እርስ በርስ አጋጫቸዋለሁ ወይ ሁለቱን ፍሬ እንዳደርግና ከአንዱ ጋር ጣላለሁ አንዱን ከጨረስኩ በኋላ ወደ አንዱ ሄዳለሁ ወይ በተናጠል ገጥማቸዋለሁ ሶስቱንም በአንዴ ላልገጥም ችላለሁ አሁን ብዙ ጊዜ የአማራ ፖለቲከኞች ሲናገሩ የምሰማው ኦሮሞንም የኦሮሞ ፖለቲከኞችንም ትግራዮችንም በአንድ ጊዜ ካልገጠመን ይላሉ ይቻላል ይሆን ቴዲ እኛ የገጠምነው ጦርነት የለም ሊገለን የመጣን ኃይል እየተከላከልን ያለ እዚህ ጋር መስተካከል አለበት ቅድም አሁን ለምሳሌ የኢትዮጵያን ፖለቲካ ያለፉትን እንኳን አመታት በእኛ እድሜ እንኳን ያለውን እንኳን እንመልከት ብንል አራት ኪሎ መግባት የምትችለው እኔ እስከሚገባኝ ሜጀር የሚባሉ ፖለቲከኞችን የሁንታ ማግኘት መቻል አለበት ብዬ አስባለሁ ለምሳሌ የሆነ ብሄር ሊደግፍ ይገባል ብዬ አስባለሁ ለምሳሌ ኦሮሞ ወደ ስልጣን ሲመጣ አማራን ፍሬንድ አድርጓል ትግራይን ጠላት አድርጓል ስለዚህ ሁለቱ አላን ስፈጠሩ ወደ አራት ኪሎ መጣ ትግራይም ነገ ወደ ስልጣን መምጣት በሚፈልግበት ሰዓት ዘሴም ሲስተም ነው የሚጠቀመው ወይ ኦሮሞን ፍሬንድ ያደርጋል ወይ አማራን ፍሬንድ ያደርጋል የሚቆዩ ከሆነ ከኢትዮጵያ ጋር እናንተ ወደ አራት ኪሎ መምጣት ስትፈልጉ ኦሮሞን እና አማራን እንደ ጠላት ከመፈረጅ ከሁለት አንዱ ፍሬንድ የማድረግ ነገር አላሰባችሁበትም ማስተካከያ እኛ ኦሮሞንና ትግሬን ጠላት አላደረግም አንደኛ እኛ ሁለቱም ጋር ህዝቡን ሳይሆን ፖለቲከኞች ጋር አየውል ህዝቡን ልል እንደማልችል ባይዲፎልት ታቃለብዬ ነው ህዝቡን አደለም እያልኩ ያለት እያወራን ያለነው ፖለቲካ ስለሆነ ፖለቲከኞችን ማለት ነው አንድ ቆይ ልመልስ ልሱን ጥያቄ ለሱን ጥያቄ ለምሳሌ አሁን ትግራይ ውስጥ የትግሪዎችን የፖለቲካ ሪዎት የማይከተሉ የማይቀበሉ ሰዎች አሉ ግን ይችን ነገር አሁን እዚ ጋር ሚዲያ ላይ መጥተው አይነግርሁም ለምሳሌ አሁን የአጋመ ልጆች ከትግሪዎች ጋር አይግባቡም ትግሪ አይደለንም የሚሉ ሀይሎች አሉ እዛ ቤት ውስጥ ገብተዋል የተንቤን አገዎችን ብታይ አሁን ለምሳሌ ተንቤና ገውንና የአድዋን ትግሬ ጭፈራ አንድ ላይ ግቡ ብትላቸው ጦርነት የገጠሙ ነው የሚመስ አይግባቡ እዛ ጋ የእኛን ጠላት የሆነውን የወያኔን ጭንቅላት የሚመታ ሀይል ካለ ከኛ ጋ አብሮ ይሰራል ይሄ ምንም ጥያቄ የለውእንደዛነ የሚሰራው ቋይ ቋይ ላስጨረሰ እንዴት እንደሚስ ለአንሰጣሉ አሁን እዚ ጋ እያን አለ ከኦሮሞ ነው ናዝራዊ ትግራዋይ ነው አንተ አማራ ነው እንደ ያስፈላጊነቱ ወይም እንደ ወይም ደግሞ የሆነች የምትስማማበትን አረፍተ ነገር ከናዝራዊ ጋር በዚህ በዚህ ፖይንት ስማማለው ከአያና ጋር በዚህ በዚህ ፖይንት እቃረናለው እያልክ እንደ ያስፈላጊነቱ ከናዝራዊ ጋር ስትስማማ ላይም እንደ ከአያና ጋር ስትስማማ ላይም ሁለቱንም በአንድ ጊዜ ታጠቃለህ እና ምናልባት በእንደዚህ አይነት አካሄድ ይዘለቃል ብለ ለዛ ኮ ነው እኔ ትግራይ ውስጥ ነው ምለ አማራን አስተሳሰብ የሚደግፉ ኃይሎች አሉ ከአማራ ጋር አብረው መስራት የሚፈልጉ አሁን እኔን ተረዳኝ መጀመሪያ ምልህን ነገር ገብቷል ለምሳሌ አሁን ናዝራዊ ከኛ ቤት ውስጥ የአማራ ጠላት ይሆናሉ ብሎ የሚያስባቸውን አገውና ቅማንትን አሰልጣኝ ነው ገብቷል ከአማራዎች ጋር እየተጋጨ ከአገውና ከቅማንት ልጆች ጋር ግን ይግባባል ገብቷ እንደዛ አይነት እነሱ ቤትም አሉ አሁን ጥያቄ የሚያነሱ ትግራይ ውስጥ የተንቤን አገው ልጆች እና የአጋሜ ልጆች አሉ የትግሬን ፖለቲካ የማይደግፉ በትግሬ መገዛት የማይፈልጉ ልጆች አሉ ከእነሱ ጋር ተግባብተን እንሰራለን እንደዛ ነው ፖለቲካል ማትሪክሱ የተቀመጠው ከኦሮሞ ልጆች ጋርም አሉ እኮ ሁሉም ኦሮሞ እኳ አንድ አይነት አይደለም ለእኛ ነው አውቀው መጠው እዚህ እንደዛ የሚሉ እንጂ አሁን ቅድም ሶስት አይነት ኦሮሞ አግኝተናል ዶክተር ዱጋ አያና አሁን ስምንት ጠርቸዋለሁ መም አያና ሌላም ከሱ በፊት የነበረ ልጅ ሶስቱም የተለያየ ሀሳብ እንዳላቸው ራሳቸው ነግረውናል አሁን ይሄ የተለያየ ሀሳብ አንደኛው በሆነ መንገዱ ከአማራ ጋር ይግባባል መጨረሻ ላይ ምኮ የሚሆነው በኃይል የሆነ ነገር አሸንፈህ ስትገኝ መጨረሻ ላይ በሰላማዊ መንገድ መነጋገር ስትጀምር ከአንተ ጋር የሆነ ነገሩ ሪሌት ሊያደርግ የሚችል ኮኔክት ሊያደርግ የሚችል አይዲያ ያለው ይመጣል ገብቶኛል ቀለል ላርግል ለምሳሌ ኦሮሚያ ውስጥ ኮንክሪት ላይ የተመሰረተ ፕሪንስፕል ያላቸው ሶስት ጠንካራ ፖለቲካ ፓርቲዎች አሉ በትጥቅ ትግል ኦነግ አለ ኦፌኮ አለ እንዲሁም ደግሞ የኦሮሚያ በልጽግና አለ ከነዚህ ከሶስቱ ፓርቲዎች ከአማራ ትግል ጋር የሚስማማ ወይም ደግሞ ተቀራራቢ አይዲሎጂ የሚያራምደው የትኛው ነው አይ እነዚህ ሶስቱ ሶስቱም የኛ ጋ የሚያግባባ አሁን ለጊዜው የሚያግባባ አይዲዮሎጂ የለንም አንገናኝም ከሶስቱም ጋር ሶስቱም ጠላቶች ናቸው አሚን ጠላትም የሚሆኑበት ኬዝ አለ ለምሳሌ ቋይ ከፖለቲካ ነው ፖለቲካሊ ጠላት ልናደርጋቸው የምንችላቸው የሚገሉንን ነው ከገደለ መችም ወዳጅ አታደረገውም ግን ፖለቲካሊ ደግሞ ሳይገሉን በሀሳብ ምንለያየባቸውም አሉ ማለት በጣም ዳይሴክት ማድረግ አለብን ጥያቄ ህን ፖለቲካሊ እንደገና ኤኒሚ ማን ነው እንደገና ፖለቲካል አይዲያው የማን ከማ ይመሳሰላል የበብን ይለያ የሚለው ማወቅ አለብን ይ ይ ለመሰለን ሁ በጣም በጸጥታ የለበት ርታቸውን ሳደምጥ የትግራይ ፖለቲከኞች ከኦነግ ከኦነጋ አላንስ የሚፈጠር ነገር መፍጠራቸው እንዳላቸው ትገነዘባለን አንተ ስምችስ እያደመጥክ ነው ብዬ አስባለሁ በተወሰነ መልኩ ከኦፌኮ ጋር የሚያስማማቸው ነገር እንዳለ ታያለ ያቃርናቸው ቢኖርም አደባባል አያወጡትም ጋር ግን እጅና ጓንቶ ነው አንዳቸው ከአንዳቸው ጋር ሲደጋገፉ ከኦርሚያ ከኦሮሚያ ብልጽግና ጋግር እሳትና ጨት ናቸው ልክ እንደዛ ሁሉ እርሳቸው አንዳቸው የወነግ ደጋፊዎችም ሲመጡ ትግራዮችን ሲደግፏቸው በሀሳብ አንዳቸው ከአንዳቸው ጋር ሲደጋግፉታለ አሁን አንተ እዚህ ቤት ስትገባ በሀሳብ አብረው ልትሄድ የምትችለው ከትግራዮች ወይም ደግሞ ከኦሮሞ ይሄ አብሮ ሊሄድ ይችላል ይሄን ቢያስተካክል የምትለው ፓርቲ አለ እዚህ ቲክቶክ ላይ የለም ብዬ ነው ምነግርህ ግን ለአንተ ራሱ እንዴት እንደተሸወድክ አልገባኝም እንጂ እዚህ ቲክቶክ ላይ የሚመጡት የኦሮሞና የትግራይ ልጆች ቲክቶክ ላይ የቲክቶክን እነዚወደ መሬት ነው አዳምጠኛ ቲክቶክ ላይ የስ የሚመስል ነገር አለ ኦሮሞና ትግሪዎቹ የሆነ የሆነ ፓርቲዎች ተስማምተው ተግባብተው እንደሚሰሩ የሚመስል ነገር አለ ግን ሪል የኦሮሞ ልጅ ግን ወደ መሬት ወረድ ብለ ብትጠይቀው የከፍ ያለውን እግር መቆረጥ የሚረሳ ያለ እንዳይመስልህ ይህንን እዚህ እኛ ጋር መጥተው አብረው ፍቅር እንደሆኑ ምናምን ያው ይነጋግራሉ ግን ሪል የኦሮሞ ልጅ ወያኔ ናምኖ ከነሱ ጋር ፖለቲካ በመስራት የሚንቀሳቀስ እኔ የለም ብዬ ነው ማምነው እንግዲ እንደ የእምነታችን ይለያያል ገብቷል ለምን መሰለ አንደኛ ኦሮሞ ከትግር የሚያገኘው አንድም ነገር የለም ምንም ከነሱ ጋር የሚለጠፍበት ምክንያትም የላቸውም ይህን ማወቅ አለብን። ሁለተኛ ያ የሰሩት ወንጀል ዝም ብሎ ኦሮሞ የሚሰርዘው አይመስለኝም ገብቷል ኦሮሞ አማሮች ጋራ የዛሬ 150 ዓመት አካባቢ ወንጀል ተሰርቶብኛል እያለ ከአማራ ጋር እየተጋጨ የዛሬ አምስት ዓመት በፊት የነበረውን ወያኔ የሰራውን ወንጀል የሚረሳ ህዝብ ነው እኔ በፍጹም አላምንም እናንተ ልታምኑ ትችላላችሁ እንደዚህ እና ሪል የሆነ ኦርጋኒክ ዩኒት የላቸውም ነው ስፌክ እዚህ ቲክቶክ ላይ ኦሮሞ መሆናቸውን የሚያጠራጥረ አንዳንድ ሰዎች ሊኖሩ ይችላሉ ቢ ትግራይ እና ኦሮሞ ቅልቅል ሊሆኑ ይችላሉ ይኔበር ነው ገብተዋል እዚህ ቲክቶክ ላይ መጠው ስለተናገሩ አታአንተ የምትለው ኮ እነሱ የሚገባቸው አልኮ አልተሰወረባቸውም ህዋት ስልጣን ላይ በነበረ ዘመን የበደላቸውን እንትን አይደሉም ረስተው ምናምን እንዳይመስልን ነገር ግን የጠላት የጠላት ወዳጄ ነው የሚል በሚል ፕሪንስፕል ወይም ደግሞ ለምጣዱ ሲባል አይጧትለፍ በሚል ፕሪንስፕል የሆነ ሳይወዱ በግዳቸው አላንስ ፈጥረዋል አሁን አንተሳ ሺ ሁለቱን ተዋቸውና ምናልባት ሀሳብን ሸጠ የገዛ ሌላ ብሔር አለ ሌላ ብሔር ውስጥ የሚበጣም አሉ እሱን እስን አሁን ልንገር የአማራን ጠላት መሆን ይሄ በተረክ የተነገራቸው በትርክት የተናገራቸውን ራሳቸው እኮ አንዳንድ የኦሮሞ ልጆች እየመጡ አንዳንድ አመልጧቸው ምን ይላሉ መሰለ እኛ ህዝብን ሳይሆን ስርዓትን ነው የምንቃወም የሚሉ አሉ ገብተዋል እኔ አንተ ራሱ አጋጥሞ ሊሆን ይችላል የኦሮሞ ልጆች መጠው ማለት ነው እኛ አማራን እንድንጠላ ተደርገን የተነገረን ነገር ወይም ደግሞ የሚመስላችሁ ትክክል አይደለም የሚሉ አሉ አሁን እነዛ ልጆች ከኔ ጋር መነጋገር ይችላሉ ትክክል እውነትም ነው እኮ እኔ አሁን እንደ ኦሮሞ ህዝብ አልጠላም እንደ ትግራይም ህዝብን አልጠራም የፖለቲከኞች ስህተት ነው ይህንን ሁሉ ጣጣ ያመጣብን የሚል አስተሳሰብ ነው ያለኝ እና አሁን እንደዚህ አይነት አስተሳሰብ ያላቸው የኦሮሞ ልጆች ከአማራ ጋር ይሰራሉ በፖለቲካ ይሰራሉ በማህበራዊ ኑሮ ማብረው ይኖራሉ በሌሎችም ነገሮች ይግባባሉ ችግር የሆነው ምን መሰለ ይሄ በተረክ የተነገረው ነገር የተቀበለን ኦነግ ሊቀይሩ አልችልም በተረክ ይሄ የዛሬ ምናምን አመት አካባቢ ምንሊክ እንደዚህ አድርጓል ኦሮሞ ተበድሏል ምናምን አልቀበል ግለሰቦች ሊኖሩ ይችላሉ ለምሳሌ ሁ እኔም ልጠቅስል ችላለሁ ከአማራ ፖለቲከኞች ጋር ተስማምቶ የሚሰሩ ግለሰቦች ልጠቅስል ችላለ ታየ ወጋለ ልጠቅስል ችላለው ሌላ ግለሰቦችም ገባርለም ኤርሚያስኤርሚያስ መዋንሳ ፖኔታ ነበር እነሱ ከጀርባቸው ኦፒኒየን ሊደር ሆኖ የሚያንቀሳቀሱት ህዝብ የላቸውም ግለሰብ ናቸው ነገር ግን እኔ እያወራውን የሆነ የሚመሩት ህዝብ ያላቸው ለምሳሌ ኦፌኮ ከሆነ ኦፌኮ ልትለ ትችላለ አሁን አሁን ናዝራዊ ቢጠይቀው አውቶማቲካሊ ፒክ ኦ እኛ ከወለጋ ከመሸገው ወነጋ እንዲሁም ደግሞ ከኦፌኮ ጋር እጅና ጓንቶነ እንሰራለን ይልል ጀዋርን እዚህ ጋር ብታመጣው ህዋት ሰዎች የኦሮሞ ህዝብ ላይ ያደረጉትን ወይም ደግሞ የፈጸሙትን በደል ይሄ ብሎ ይዘረዝርላል በቀለ ገርባ ይዘረዝርላል ነገር ግን አንዳንድ ጊዜ ለዘላቂ ሰላም ስትል ፐርፐዝሊ መቶ የሚገባ ወይም ደግሞ የሚገቡ በደሎች ሊኖሩ ይችላሉ እሱን ችለ ከኦሮሞ ወይም ከትግራይ ጋር አላን ስለምንድ ነው መፍጠር ያቃት ጥሩ ጥያቄ ቴዲ እሱን እንዴት መሰለ በመጀመሪያ ደረጃ የፖለቲካ ፓርቲ በብዛት መመስረቱ ከውስጣቸው እንኳን ከአማራ ጋር የመገናኘት እድሉን ተሆና እርስ በርሳቸው ኮራሱ የተለያዩ መሆናቸውን የሚያመላክት ነገር አለ ገብታ እዚህ ጋር እንት ማየት አለብ ነገሩን እኔ ልክ ነኩ ይጠቅማል አሁን አሊያንስ መፍጠር እንደሚጎዳ መጥፎ እንደሆነ ከአንተ ጋር ልከራከር ሳይ ትክክል ነ አሊያንስ ግን ስትፈጠር መጀመሪያ እነሱ ቤት ውስጥ ለምሳሌ አሁን ኦሮሞ ወደ ስንት አምስት ስድስት ፓርቲዎች አሏቸው አይደል መች ግባባሉ? ራሳቸው እኮ ራሱ የሆነ ኢሹ አለባቸው ገብተል። ቢያንስ እኛ ጋር አሁን ያው የፖለቲካ ፓርቲ የሌለንም የሚመስለው እኛ ግን እንግባባለን በብዙ ነገር ያው ጠላቶቻችን እንደማንግባባ እርስ በእርስ እንደምንገዳደል ነው የሚነግሩን ይሄ የጠላት አጀንዳ ወሬ ነው ግን ሪል እንደ አስተውለህን ከሆነ ኦርጋኒክ የሆነ ዩኒቲ ያለ እኛ አማሮች ጋር ነው እነሱ ጋር የለም ሜቢ ትግሪዎች የተወሰነ ዩኒቲ ያላቸው ይመስላል ግን እነሱ ጋር ራሱ የተወሰነ ሀሳቡ የተለየ ሰው ሲመጣ ይገላሉ ይህንን አይተናል ነሀ የሎምን ገለዋል ትግሌዎች የፈንቅሉን የፖለቲካ ፓርቲ መሪ የነበረውን ገለዋል እነ ኢንጂነሪን ብዛም ገለዋል እነዚህ ምንድን ነው የሚያመላክተ የሆነ የተለየ ሀሳብ ይዞ ሲመጣ በግድያ ነው የሚያምኑ ማጥፋት አለብን ኦሮሞዎች ጋር ራሱ እና ተገለዋል ገብቷል የወያኔ ጊዜ ኦህዴድ መሰለኝ ያንን ሁሉ ኦሮሞ ኦነግ ነው እያለ ሲያሳድድ የነበረው እና እራሳቸው ቤት ራሱ አለመግባባት አለ እነሱ ሲግባቡ ገብተዋል አንድ ሲሆኑ አይ ቲንክ እንኳን ለእኛ ላማሮች ለሀገሪቱ እራሱ ሰላም ይፈጠራል እንዲ አሁን ሌላ ዲቴል አልገባም ብዬ ነው እንጂ እነሱ ቤት ራሱ ተስማምተው እየሰሩ አይደለም ለዛ ነው ሀገሪቱ እየታመሰች ያለው በነገራችን ላይ ምክንያቱም አሁን ወልጋለሰው ሲገደል መንግስት ኦነግሸኔ ይገደል ይላል ሸኔ ደግሞ መንግስትን ይከሳል ይሄ እኮ የሚያመላክት እነሱ እንኳ ራሱ አንድ ላይ መቆም አልቻሉም እነሱ ራሱ ኦርጋኒክ አሊያንስ ወይም ዩኒቲ መፍጠር አልቻሉም ይሄ በሆነበት ሁኔታ አማራ አሁን ከነሱ ጋር የህዝብ መሪ ሆኖ የተንቀሳቀሰ የፖለቲካ ፓርቲ አሊያንስ ለምን ፈጥራችሁ አንድ ላይ ለምን አልሆናችሁ በኛ በእኛ መፍረድ አትችል መጀመሪያ እነሱ መቼ ተግባቡ እነሱ መጀመሪያ አንድ ላይ ሊቆሙ አልቻሉም አንድ ላይ የሚቆሙት በሚያሳዝን ሁኔታ የትግሬ የሚሆን የኦሮሞ ፖለቲከኞች ለጥፋት ሲሆን ነው አማራን ልክ እንደ ጠላት በማየት ለማጥፋት ሲሆን አንድ ላይ ቆሙ ይመስላሉ እንጂ ለትክክለኛ አላማ ለእድገት ለበልጽግና ለሰላም አንድ ላይ መቆም አይችሉም ይሄ ተፈትኑ የወደቀ ነገር ነው አይተነው አላለፈው 32 ዓመት የፋኖ መሪ ማን ነው ለጊዜው ይህንን ጥያቄ ቅድሚያው ስለጠየክ ኤክስ ወይም ዋይ ብዬ ልነግርህ አልችልም ስለሌላ አይደለም ግን ካለፉ ተሞክሮዎች መሪዎች ከአዲስ አበባ የዩኒቨርሲቲ ምሁራን ጀምሮ እንደምታቀው በደርግ ጊዜ የአማራ እንኳን መሪ ናቸው ተብሎ አይደለም የተማሩ የሚባሉ ሰዎች ሲረሸኑ አይተናል አንተ የኢትዮጵያን ታሪክ ታቃለ በብዛት የኢትዮጵያን የፖለቲካ ታሪክም አይተ ከሆነ የአማራ እንኳን መሪ ምሁር የተባለ ሰው ሲገኝ ይገደላል ይሄ በቅርብ ጊዜ ሁሉ ያየ ነው እነ ጀኔራል አሳምነውን አይታል እነ ዶክተር አንባቸው እነ ኢንጂነር ስመኘው እነ ምን እነ ፕሮፌሰር አስራት በቃ ዘርዝሬ ከጀግኖችን እነ አስማሬ ዳኘው ይሄ ሁሉ ጀግናና ምሁር እየተቀጠፈ ሲበላ የቆየው ያው በግልጽ ዝም ብለህ እያወጣ ስታስቀምጥላቸው ያ ስለገባን አሁን መሪውን በግልጽ ኤክስ ወይም ዋይ ብዬ ልነግር አልችልም ያ ማለት ግን መሪ የለም ማለት አይደለም አንድ ቀን ራሱን ችሎ አሁን ያለው የትግል ሁኔታ ሲረጋጋ ይመጣል መሪው ማን እንደሆነ ስለዚህ ለጊዜው ነው ማለት ነው በቃ በዛ መልክ ነው ምን ይዘው ያው እንግዲህ ፋራ ናችሁ ናቸው ነው የምንባለት እኛ ሌላ ብዙ ስድም ተነግሩዘንድ የመመለስ መብት ሊደር ምንጊዜም ከፊት የሚወጣ ነው መስዋዕትም ካለ በተለያዩ አጋጣሚዎች በእርግጥ የፋኖ መሪ እየተባሉ ሲነገሩ እንሰማለን ለምሳሌ እነ ዘመነ ካሴ አሉ እነ አሉ እነ መሳፍንት አሉ ለምን መሰለ ብዙ ጊዜ በፋኖ ጉዳይ ላይ እርስ በእርሳችሁ አለመስማማት ነገርም ስላለ ነው ኔ ጠየቅኩ አንዳንድ ጊዜ አንደርስታንድ ለማድረግ ጥረት አድርግና እኔ ግራ ይገባኛል ራስ ምታት ይዘኛል ገባ በአንድ በኩል መሪያችን እንትና ናቸው ትላላችሁ በሌላ በኩል ደግሞ መሪያችን አይታወቅም ሚስጥር ነው ትላላችሁ በሌላ በኩል ደግሞ መሪው ህዝብ ነው አንድን መሪ የለም ትላለ እና ከዛ አኳያ ነው የጠየቁ ምክንያቱም መሪው ማን እንደሆነ ሲታወቅ ለምሳሌ በትግራይ ጦርነት ውስጥ ጦርነቱን ከፊት ሆኖ ሲመሩ የነበሩ ሰዎች ይታወቃሉ ፕሪቶሪያ ላይ በተደረገው ስምምነት እነዚህ ሰዎች ናቸው ፒክ ተደርገው እንደው አፍሪካ ሄደው ድርድር የፈጸሙት አሁን ኦኬ ለሱ ጥያቄ እኔ እኔ እንደ ግል ብትጠይቀኝ ያው እኔ የዛሬ ሶስት 4 አመት አካባቢ የአማራ መሪ እና የአማራ መንግስት ከግንባር ላይ ነው የሚፈጠሩ የሚወለዱ የሚል አቋም ነበር እኔ የአቋሚ አቋም ያሁንም እንዳለ ገብቷ አሁን ውጪ ሆኖ ተቀምጦ ይሄ በሶሻል ሚዲያ ወይም በሜንስትሪም ሚዲያ እየወቱ እንደ መሪ አክት የሚያደርጉ ሰዎች እኔ እነሱ ከነሱ ጋር ራሱ አለስማማም ለምን የሚፋለመው የሚዋጋው ዝም ብሎ ተራ ደንቆሮ መሀይም ምንም ሰው አይደለም እዛ መሬት ላይ በፋኑ መዋቅር ውስጥ ገብቶ የሚታገሉ ገብተል ልክ እንደኔና እንዳንተ የፖለቲካ ትምህርት የተማለ የጆርናሊዝም ትምህርት የተማለ የኢንጂነሪንግ ትምህርት የተ በጣም ብዙ እውቀት ያላቸው ልጆች ናቸው እዛ ውስጥ ገብተው የሚታገሉ በነገራችን ላይ ዝም ብሎ ተራ ሰው እንዳይመስል እና ምንድን ነው ልል የፈለጉ ከነዛ ሰዎች መካከል ፖለቲክስን ወይም ደግሞ ይሄ የማያቅ ሰው አለ ብዬን ያላምንም ያው የአማራ ጠላቶች የለም ነው የሚሉ መብታቸው ነው ግን እኔ የዛሬዎቹ ፋኖችና ከአድዋ ድል አካባቢ የነበሩ ፋኖች በብዙ መልክ በብዙ ቅርጽና ቀለማቸው ይለያሉ ገብተዋል በዚህ በዘመናዊ አስተሳሰብ የታነሱ በእውቀት ብዙ ነገር የሚያቁ የሚያነቡ የተማሩ ሰዎች ሁሉ አሉበት ለምን ባለፈው ከስራ ገበታቸው የተባረሩ ሰዎች ሁሉ እዛ ውስጥ አሉ ገብተዋል ስለዚህ እነዚህ ሰዎች ዝም ብሎ እንደ ተራ የሚያያቸው ጠላት ለፕሮፓጋንዳ መስሪያ ነው እንጂ የሚያውቁ አገርን መምራት ህዝብን መምራት ችግር መቅረፍ የሚችሉ ማስተዋል የሚችሉ ግራና ቀይ ማየት የሚችሉ ሰዎች እዛ ውስጥ አሉ ከነዛ ውስጥ መሪ የሚሆን ሰው እኛ አማሮች አለ ብለን እናምናለን የአማራ ጠላቶች ደግሞ አማራ መሪ የለውም ነው የሚሉ የመብታቸው ነው በዛ መልኩ ነው ለጊዜው መልሱን መስጠት የምንችለው በዚህ ዙሪያ አንድ ነገር ጨምርና ቴዲ ጊዜህን ላልምሻል በቀረ ደቂቃ አንድ ሁለት ደቂቃ አጠቃለሁ እሺ ያው ቅድም አባይን ተሻግረህ ከመጣህ እናጠፋለን ብሎ ፎክሯል ይሄ የኦነግ ወንድማችን እንዲ አባይ ማዶ እኮ ነው ያሉ የኛ ፋኖች ምን ነው በሰላም ነው ሸዋ ደብረ ብርሃን እኮ አማሮች አሉ እዛ አዲስ አበባ መሃሉ ላይ እኮ አማሮችም አለንበት እና አባይን ማ ተሻግረን እዛ ለሺህ ዘመን ኑረን አልኩ እንዲያው ከሌላ ሀገር ከሱዳን እና ከዛንዚበር የምንመጣ ታስመስለው እንጂ ወንድማችን ቀለል ብታደርገው ጉራህን ማለት ነው አባይን ተሻግረ እዛ ብቻ ሀረር ሁሉ እኳለን እኛ ከጅቡቲ አጠገብ ያው ገላችሁ ስላልጨረሳችሁን ነው እንጂ አባይን አንተ ድንበር ልሰራለን አትችልም ተከዜን አንተ ድንበር አርግ ልታስቀምጥልን አትችልም አባይም ተከዜም እግዚአብሔር ምድር ላይ የሰራቸው ወንዞች ናቸው እና እንዲያው ሁሉን ነገር በጀ በደጄ ብለህ አትፎክር አባይን ተሻግረ ከመጣ የሆነ ነገር እናደርጋለን ምናምን ያልከው ይ ዝም ክፍል ዛቻ ነው ቶ የአምስተኛ ክፍል ዛቻ ምረጥ ሌላ ደግሞ ው መንግስትን አሁን ከጎኑ ነው የምንቆም ምናምን ያላቸው ድሮ እስከጎኑ አል ነበራቸው ከጉያችሁ የፈለፈላችሁት ሰውየ ነው አብይ አመድ በነገራችን ላይ አብይ አህመድን አማራ ስለደገፈው አማራ ላይ የሚፈጸመውን ወንጀል በዛ ጀስቲፋይ ልታደረጉ ወይም ደግሞ ማስተባቢያ ልትሰጡ የምትሞክር ሰዎች አደብ ግዙ ትግሬዎችም ይህን ትላላችሁ ኦሮሞዎችም ይሄን ትላላችሁ እውነቱን ግን ስንመረመር አብይ አህመድን የወለደው ኦሮሞ ነው በፖለቲካ ደግሞ ጡጦ እያጠባ ያሳደገው ወያኔ ነው ስለዚህ እናንተ የወለዳችሁትንና ያሳደጋችሁትን ሰውዬ አማራ ወደ ስልጣን ሲመጣ ደገፈው ብላችሁ ከሱ ጥሩ አይደለም ጥርስ ይሰበር እና ከዛ በኋላ ደግሞ ለጥርስ ማሳከሚያ ጎፈ እንድም ትክክል አለ ነገር እና አንድ ነገር ሌሎችን ብሔረሰቦች እንትን ጭናችሁበት ባህሉን አንድ ሃይማኖት አንድ ምናምን አንድ ጭናችሁባቸዋል ተብለን እንከሰሳለን እኛ እስቲ አሁን አማራ የጫንባቸው አንድ ነገር ጠቀስ ብትለው አሁን እንደዚህ አይነት ወቀሳ የሚያመጣ ሰው ወፍ የለም ወፍ የለም በዛች ሀገር ላይ አማራ የሚባል የለም ሁሉ ይላሉ በአንድ በኩል ደግሞ መጣው በሌላ በኩል መጣው ደግሞ የሌሎችን ብሔረሰቦች ማንነት ደፍጥጦ ጭኖ ወፍጮ ቤት ወስዶ አስፈጭቶ ምናምን ስንዴ ዱቄት አድርጎ ዳቦ አድርጎ ጋገረ እንጀር አድርጎ ምናምን እንደዚህ አይነት የሆነት ልክስክስ ወሬ አታውሩ ፕሊዝ እንዲህ ሲዋሽ በመጠኑ ይሁን እኛ የጫንነው አንድ ነገር ጥቀስ የሌሎችን ብሔረሰቦች ማንነት ያጠፋ ብለበት ስተይ የለም ቋንቋዎች ድሮ የሚነገሩ የነበሩ አሁንም አሉ ገብቷል እንደ ቋንቋዎች አላደጉም በቋንቋዎች ጽሁፍ አልተጻፈም ትምህርት አልተሰጠም የሚል ወቀሳ ካለ እኮ እኛ አማሮች ልንወቀስ አንችልም ቴዲ አንተ እናትና አባት አማርኛ ቋንቋ ብቻ የሚችሉ ከሆነ አንድ የወላይተኛ ቋንቋ የሚናገርን ህብረተሰብ ሂደህ ወላይተኛ ቋንቋውን ተጠቅመ አንድ ማስተማር ሁለት በወላይተኛ ቋንቋ ታሪክ መጽፍ አትችልም ለምን ቋንቋውን መናገርና መጽፍ ስለማትችል ኦንሊ ንግ ዱ ያንን የወላይታውን ህብረተሰብ ሂደ እራሱን ነው የምትወቅሰው ለምን ቋንቋችሁን ፊደል ቀርጻችሁ አልጻፋችሁበትም ለምን በቋንቋችሁ ታሪክ አልጻፋችሁም ተብሎ ራሱ የወላይ ታዝብ ነው የሚወቀስ አማሮችኛ በማናቀው ቋንቋ እንዴት ነው የምንወቀሰው ነው በሰላም ነው ጨርሻል ተሰነባብተን በሰላም እንመጣለን ናዝራዊ ነው መስለኛዋ አይ ምን ከኦሮሞም ጠየቅከው ማች የሚያደርግ ፓርቲ ከእናንተ ጋር ብለው የለም አለ ከትግራይም የለም የሚገርም ነገር ብጠይቅልኝ ከትግራይም ደስ ይለኝ ነበር ሳልሳይ ወያነ ባይቶና ውናት በህዝብ የሚወደዱ ያንግ አሉ በቃ ወጣቶች ደስ የሚሉ አሉ አሁን ከነሱም እንኳን አሁን የሚጠራልክ ተንቤን አድዋ እንደርታ የሚለው ዝም ብሎ ነው እኔ አሁን እንደርታ ነኝ አጋሜ ምናምን የሚለው ጀስም መጠሪያ ነው እንጂ ትግርኛ ነው የሚያውኑ ገብቷል። አሁን እያለ ያለው እኛ የምንጠላው እረኛው ነው እንጂ በጎቹ ወይም ፍየሎቹ አንጠላም ነው የሚል ገባ ልክ እንደ ቀበሮ ቀበሮም እረኛው ነው እንጂ በጎቹ እኮ አልጠላቸውም ነው የምትለው ልትበላቸው ማለት ነው ልክ እንደዛ ነው አስተሳሰቡ በቃ እኛ እያነ ነው የምጠላ መሪዎች የትግራይ የሚቆረቆሩ መሪ ነው እንጂ የምንጠራው ለህዝቡ የሚቆሙ ነው የምንጠላው እንጂ ያ ህዝብማ በቃ እንደዚህ ነው ፖለቲካቸው ልክ እንደቀበረው ማለት ነው አሁን አንድ በቃ የለም ከማን ጋር እንደሚግባቡ ከትግራይ ራሱ እኮ ግራ ገባን ይልቁ ከኤፌኮ ያልከውን የጆሃር መሀመድ ፓርቲ ሻቢያ ይቀርበዋል ላንደርጋቸው በጣም የሚገርሙ ማለት ነው የሚያሳዝ ነው ከደቡብም የለም ከምንም እኛ ከኦሮሞ አንድ ነገር ከኢፌኮም ኦነግም አንድ የሚያደረገን ቴዲ ፌዴራሊስት መሆናቸው ነው ከኦሮሞ ህዝብ ፌዴራሊስት ነው በቃ እኛ በፌዴራሊስት አስተሳሰባ ይህን እናምናለን አሁን የበላይነት የምናምን የሚባል እኛ ጋር የለም 27 አመት ስህተት ተሰርቷል አዎ አለ ስህተቱ ሲሰራ በዛ ልክስ ተሰርቷል ወይ አወት ሰርቶ ሁሉ መነገር አለበት ነው እንጂ ወለጋ እስከመሸገው የጃል ማሮ ጋር ነው የሚያመሳስላል አገር መሆን ነው የሚፈልገው እሱ በቃ ኦሮሞን ለመገንጠል በአለም ለማሳወቅ ነው እኛም ትግላችን እሱ ነበር 24 ኪሎ የገባው ህወሀትና የበረሃ ህወሀት ይለያያል እኮ ኮ የታወቀ ነው ሞ 50 አካል ጉዳተኛ ና 7 የ 17 ትግል ማለት ነው እንደዚህ አልነበረም የትግራይ ህዝብ ትግል እንደዚህ አልነበረም ገብተዋል ትግላችን እንደዚህ አልነበረም እኛ እዛ አዲስ አበባ ሲኬድ ተለወጠ ቁማር ተበላ ማለት ነው የዛኛ በረሃ የቀሩት የሞቱትን ስንት ጀግኖቻችን ያመናልኮኛም እኮ ገብተዋል ቴዲ? ብዙ ጥያቄ አለን ግን የምንጠይቀው ለበያደን አይደለም እኛ የምንጠይቀው ለህወሀት ነው እናንተ ላይ ብዙ ጊዜ ማጠፋው ለምሳሌ አሁን የኦሮሞ ልጆች ሲናገሩ ስሰማቸው እስኪ አገሪቷን እያስተዳደረ ያለው አብይ አህመድ ኦሮሞ ቢሆንም ጥያቄዎቻችን በዚህ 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 አልተመለሰን ብለው ይሞግታሉ ተቃውሞም ከሆነ ያስመሳሉ ይታያል እናንተ ግን ባለፉት ሰባት ዓመታት ህዋት ላይ እንደው ሊታይ የሚችል ያነሳችሁት ጥያቄ ምንድን ነው አሁን ስታነሱ እንደነበረው የመገንጠል ጥያቄ ህዋትን ጠይቃችሁ ታቃላችሁ ወይ ይህን ጥያቄ አልመለሳችሁ ብላችሁ አንቃችሁ የያዛችሁበት ጊዜ ነበር እስቲ ንገረኝ ለምንድን ነው ህዋት ከአራት ኪሎ ከተገፋ ወይም ደግሞ ከፌደራል መንግስት ተነጥሎ መቀሌ ከመሸገ በኋላ ልክ እሱ በመራችሁ ምር ተመርታችሁ እነዚህ ጥያቄዎች ድሮ ምንጠይቅ ነበር አይነት ነገር የምታራምዱት ነው በፊት የት ነበራችሁ አሁን ምን መሰለክ ብዙ ነገር ተፈጥረዋል ቴድ ድሮ ሳይሆን ስየብረሀ ጻድቃን ጎብሮ አስራት ምናምን ከመለስ ጋር ተጣልቶ ትግላችን እንደዚህ አልነበረም ብሎ ብዙ ነገር ተብሎ ለሁለት ህወሀት የተሰነጠቀበት አለ እንገብተዋል ከመሪዎች ጀምሮ እና የግሩፕ ተለያይቶ ነበር ሁለቱ ማለት የመለሱ ግሩፕ እና የነጻድቃን ግሩፕ የነ ጎብረ አስራት የነ ስዩም የስያ ብርሃ ብዙ ነገር ተፈጥሮ ነበር ብዙ ነው ታሪኩ ቴዶ እንጂ ተጠይቀዋል እኮ ኦሮሞም ወደ በረሃ ተመልሶ ያስወጣው ምንድን ነው ትግላችን እንደዚህ አልነበረም ከመለስ ጋር ያጣላቸው ምንድን ነው ሆነጎቹ ፌዴራሊስት እንሞክረው ተባብሎ ተነጋግረዋል ከዛ ጥራልኝ እና ማን አባዱላ ገመድ አምጥቶ እዛ ጋር እንትን አርጎ ያው ኦፒዲዮ ብሎ መስርቶ እንትን አርገው እንጂ ኦነግ ጥያቄ እንደዛ አልነበረም ስተት ተሰርተዋል እኮ ነው እኔ እንደ ትግራዋይ በዛን ሰዓት አሁን ስሰማው ሳየው ጥሩ ጸሀፊዎች አሉ ጽፎት አልታሪኩን ያ የተፈጠረ ችግር ከሆነ ጋር ኦነግ በቃ አገሩን ከዚህ በኋላ ምናም ብሎ እንትን ሊሄድ ነበር መለስ ግን በፌዴራሊስት ራሳችን በራሳችን እናስተዳድር ባንዲራችን እንትናርገን እስኪ ንሞክረው ተብሎ ነው ቅድምም ነገር ያሉ ብዙ ነው እንትኑ ታሪኩ በጣም ብዙ ነው አሁን ሀየሎ ማርያ ገደለው ምናም ብሎ ሲያወራ ነበር የትናንቱ እርስ በራሳቸው ባህር ዳር ላይ የተገዳደሉት እያሉት እናሳመነው ጽጌ ወደ ሀየሎ ማርያ መሄድ አልነበረበትም እናንተ ናችሁ እርስ በራሳችሁ የምትበላሉት አየሎ ማርያ በምን እንደተገደለ ምን እንደተደረገ እና የታወቀ ነው ታሪኩ ተደብቆ አልቀረም ወደ ጎረቤት ከመጠቆምህ እቤትህን ማቅዳት ነው የትናንቱ የባህር ዳሩ ራስህን በልታ አጻመነው አሁን አሳመነው ጽጌ እያልክ ትሰፍናለ በእርጌት ትመሰርታለ እና ይህንን ነው የሚያሳዝነኝ ምንም ማች የሚያደረግ በኢትዮጵያ ብሔር ብሄረሰቦች አንድ ፌዴራሊስት የሚያስደርግ ነገር የላችሁ እንደማስታውሰው ባለፍ ሰባት ዓመታት በትግራይ ተወላጆች ደረጃ የኢትዮጵያን አንድነት የኢትዮጵያን ሰላም የሚጠብቅ የኢትዮጵያን መንግስት የሚደግፍ ኢቨን መለስ ዜናዊ ከሞተ በኋላ ኃይለማርያም ደሳለኝ ወደ ስልጣን ከመጣ ጀምሮ ሌሎች ዜጎች የተለያዩ ሀገሮች ሰላማዊ ሰልፍ ሲወጡ የሚያላግጥ ማላገጥ ስልም አገር ሰላም ናት ምንም አልሆነችም እነዚህ አሸባሪዎች ናቸው የዲሲ ግብረ ኃይል ናቸው እያለ ብዙዎቹ ይናገሩ ነበር በዛን ጊዜ የትግራይ አብዛኞቹ ፖለቲከኞች ቨን እና ሉላ ሰለሞን ዋና ዋናቹ ፍሮንት ላይ ላሉት ራሳቸው መከላከያ ሰራዊት ቄሮ ላይ እና እንዲሁም ፋኖ ላይ የወስዱ የነበሩ እርምጃዎችን ተገቢ ነው ትክክል ነው እነዚህ አገር አፍራሽ ናቸው ኢትዮጵያ ሀገራችን ብሔረሰቦች መብት ተከብረው ተጠብቋል ብዙ ጊዜ ይነገረን ነበር ከትግራይ ፖለቲከኞች አሁን ከፌዴራል መንግስት ተገድላችው ስልጣን ከእጃችሁ ከወጣ በኋላ ነው መጀመሪያ ጫካ ስትገቡ የነበረው ጥያቄ የታወሳችው ምናልባት ይሄ አሁን እኛ ድሮ የምንጠይቅ ነበር ስትል ብዙዎቹ ማይቀበሉት ያኔ ነበራችሁ እያሉ ጥያቄ የሚያነሱት አንዳንዱ ያኔማ ምቾት ላይ ነበሩ ምቾት ላይ ስለነበሩ ጥያቄ እንዴት ይጠይቃሉ አሁን ነው የሚሉ አሉ አሁን አንተ የምታነሳቸው ጥያቄዎች ቀጥታ እንድትመልስልኝ የሚፈልገው ነበሩ በመጽሐፍ መልክ ምናምን ሳይሆን በቃ ግልጽ አድርገ መልስልኝ በቃ መንግስት ስለተገፋን ነው ይሄ ጥያቄ አብሮ በቃ በዚህ ሀሳብን እንገንጠል የሚል ጥያቄ ማቀንቀን የጀመር ነው በል ወይም ደግሞ በዚህ በዚህ ጊዜ እንደዚህ አይነት ጥያቄዎችን አቅርበን ነበር ሰላማዊ ሰልፍ ወጥተን ነበረ በተደጋጋሚ ልካሁን የኦሮሞ ወንድሞች እንደሚያደርጉት ጠንካራ በሆነ መንገድ የትግራይ ህዝብ ጥያቄ እንዲመለስ ኢቭን መቀሌ እንኳን ውሃ የላትም ለመቀሌ ህዝብ እኮ ድምፅ ሆናችሁ እንኳን ሰላማዊ ሰልፍ አልወጣችሁም ደርግን ለመጣል በተደረገ ምን መሰለ ካሁን ደምሂት የሚባል ደርግን ለመጣል በተደረገ ሂደት ዋጋ የከፈሉ የትግራይ ልጆችን አራት ኪሎ የከተቱ ታጋዮች ዊልቸር እንኳን የላቸውም ይህን እንኳን ጥያቄ አንስታችሁ ታጋዮቻችን የደረሱ ለምንድነው ውሃ አጣ ነው ለምንድነው የትግራይ እናት ስቲል እንደዚህ የምትጎዳው ብላችሁ አላነሳችሁም ዝም ነበር ያላችሁት እና አሁን ግን በተለየ ሁኔታ የመገንጠል ጥያቄ የምታቀነቅኑት ለምንድን ነው ያ ቴዲ ትክክል ነ እንደ ኢትዮጵያዊ እኩል እኒሂተ ነው ያንተ ነው ከዚህ በኋላ አልገባብ መልስልኝ